አዎ እንግዲህ መቸስኔ ከአንተ እንድትለያለ እንደው ዋይ ዋይ እያልኩም ከአንተ ጋር አልለይም። ሰላም ነው ወይ? አለሁልህ ወንድሜ። እንትን ዛሬ አሪፍ ነገር ስታሳየ ነበር እና ደስ ብሎኛል። አዎ ምን ልሁን፣ አንዳንዴ ማሳየት ነው እንጂ። እንዴት ነው አንተ አገልግሎት ቆይታ? እንዴት ነው ቤቱ? እንዴት ነው ቅድም እንደው ቦታ ለእኛ ሰፋ አድርጉልኝ እያልኩ ነበር። አይ ኦርቶዶክስ ትቀበላለች። ቤቷ ሙሉ ነው፣ ሰፊ ነው፣ ጠባ አታውቅም። ተከራይተህም ቸርች ስለማትከፍት ችግር የለውም። መስፍንዬ ተከራይተው ቸርች የሚከፍቱ ናት የሚጨነቁት። የራሷ ይዞታ ያላት፣ የራሷ ባህል ያላት፣ ባህልና ሃይማኖት ተያይዞ ያለባት ናት ኦርቶዶክስ። ቢያንስ ከፕሮቴስታንት የአዲስ ዓመት እንቁጣጣሽ የሚል መዝሙር አላቸው ብለህ ታስባለህ? ኦርቶዶክስ ጋር ግን ስትመጣ ግን የእንቁጣጣሽ መዝሙር አለ፣ የአዲስ ዓመት መዝሙር አለ። ባህልና ሃይማኖት ተያይዞ ያለባት ባህሏንም ያልተወች ሃይማኖቷንም ጥላ ያልሄደች ወደፊትም የምትቀጥል ናት። እና ያው ቦታ ሰፊ ነው መስፍንዬ። እሺ ተሙዬ፣ ያው እንግዲህ የትም ብንሄድ ያው የምናውቅበት ወደ ድሮ ቤቴ ነው። ብሄድ አዲስ አይሆንብኝም። ያው ግን ትልቅ ፍቅር አለኝ። ያው የቤተሰቦችን መልካምነት፣ የጓደኞችን መልካምነት ሳይ እንደው ከጭቅጭቁ፣ ከንትርኩ፣ ከስድቡ እንዶ በእውነት እዛ ብጠለል ደስ ይለኛል የምል አቋም አለኝ። አዎ መስፍንዬ፣ እቺ ልንገርህ ወንድሜ መስፍን፣ አንድ ነገር ልንገርህ። እኔ አሁን ኦርቶዶክስ የሆንኩት ስለሰደቡኝ አይደለም፣ እልህም ይዞኝ አይደለም፣ ስለገፉኝም አይደለም። ነገር ግን የተወሰነ ትምህርት ተምሬያለሁ። ሲሳደቡ ብዙውን ታይም ሲሳደብ ፕሮቴስታንቱ ሲሳደብ ለምንድን ነው የሚሳደቡት? እኔም ከተሳዳቢዎች ወገን አንዱ ነበርኩና ለምንድን ነው ተያይዘን ጦር የምንወራወረው ስል በጣም የምናከብራቸው በጣም ልንጨብጣቸው እንኳን የምንሳሳላቸው ሰዎች በጠቅላላ አብረው ሲሰዳደቡ ስናይ ወንጌሉ ያንን አያስተምርም ወደ መጠየቅ መጣው። ከዛ በኋላ መሬት ላይ ያለችው አስቸርች እንዴት ናት? አስራት ስትከፍል ሰላም ይሉሃል፣ አስራት ስትከፍል ያናግሯል። አስራትና መባና ደግሞ ከቸርች ሲወጡ ደግሞ ክትፎ ምናምን ካልጋበዝካቸው አያናግሩህም። ሁሉ ነገራቸው ምድራዊ ሆነ ወንድሜ መስፍን፣ ገብተዋል። ስብከታቸውም ደግሞ ትበላለ፣ ትጠጣለ፣ ትከንፋለ ነው ስብከታቸው። ሌላ ምድራዊ የሆነ ነገር እንጂ ሰማያዊ የሆነ ነገር እያሳዩን አይደለም። እና ሳስበው መጽሐፍ ቅዱስንስ ማን ሰጠን ወደሚል ጥያቄ ውስጥ ገባው። መጽሐፍ ቅዱስስ ቁጥሩ ስንት ነው? ለምን ተቀነሰ? ለምን ተጨመረ? የሚል ጥያቄ ውስጥ ገባ። ስለ ስጋና ደሙ ጥያቄው ስገባ እሱም እየተመለሰ ሊመጣ ስለ ቅዱስ ቁርባኗም እና ደግሞ ኦርቶዶክስ ማናት ምንድናት የሚል ጥያቄ ስጠይቅ ቀጥተኛ የሆነች ሃይማኖት መሆኗን ስረዳ ሳላንገራግር ያለምንም አማካሪ ያለምንም ምንም ኦርቶዶክስ ነኝ ብዬ መጣው። ከዛ በኋላ ተዋህዶዋን ለመሆን ሞክር ተዋህዶ ለመሆን አንድ ወር ፈጀብኝ። ጥያቄ በመጠየቅ ከቄሶች ጋር አብሮ በማውራት ቲክታክ ላይ ያሉ ወንድሞች ባለመሰላቸት እየመለሱልኝ ቆዩ መስፍንዬ። ከዛ የሚገርም ነገር እስክጠመቅ ድረስ ሌላ ሰው ነበርኩኝ መስፍን። እስክጠመቅ ድረስ ኦርቶዶክስ ነኝ ብዬ ተናግሬ እንኳን እስክጠመቅ ድረስ ሌላ ሰው ነበርኩ መስፍን። የተጠመቅኩ ሰዓት ላይ ግን ምን እንደገባብኝ አላቅም። ውስጤ ሰላም፣ ከዛ በኋላ መረጋጋት ሆነ። ምን እንደገባ አላውቅም አልኩ። አሁን ጴንጤ ስሆን ተባረኩኝ፣ እንጀራ በላውኝ፣ ስራ ሰፋልኝ፣ እንትን ሰፋልኝ ብለው ሰዎች ያወራሉ መስፍንዬ። እሱ አይደለም ጥያቄ። በሰማያዊ ስፍራ የተባረከ ሰው ሁሉ ምድራዊ ነገር አያጣም። በተለይ ክርስቶስን የሚከተል ሰው በጠቅላላ ደግሞ ክርስቶስን ተከተልኩ ብሎ የተከተለ ክርስቲያን ሁሉ አእምሮና የእጆቹ ስራ ፍሬዎች መባረክ መቻል አለባቸው። መባረክ አለበት አእምሮ ለስራ መዘጋጀት ስላለበት ምድራዊ ነገር ይከተላል፣ ይመጣል። ትንቢትም አያስፈልገውም፣ ንግግር አያስፈልገው። መጽሐፍ ቅዱስ ማንበብና ክርስቲያን መሆን በቂ ነው ብዬ ስለማምን ግን የሆነ መረጋጋት ውስጥ ገባው።
እዚህ መረጋጋት ውስጥ ባለውበት ሰዓት ላይ መስፍንዬ በቃ ወንድሞችን አልሳደብም። እኔ አሁን ዘማሪ ዳግም ጥላሁን ወንድሜ ነው፣ አብረው ከኔ ጋር አብሮ የሚያገለግል ወንድም ነበር። በዛኛው ቤት ሳለሁ ዳጊንም መውደድ ጀመርኩኝ። አቤል አቡናንም ወንድሜ ነው፣ እዛ ቤት ሳለሁ አቤል አቡናንም መውደድ ጀመርኩኝ። አሁን ላይ ከዛ ስጠመቅ የሆነ መረጋጋት ውስጤ ገብቷል። እግዚአብሔር አምላክ ይባርከው። ቅን የሆነ ነው የንስሐ አባቴ። ያም የንስሐ አባቴ ይደውልልኛል፣ አንዳንድ ነገሮችን ያወራኛል። መጽሐፎች ልስጥ ወይ ይለኛል። ምንድን ነው ልመክር የምችለው ይላል። በአቅሙ በገባው ልክ የንስሐ አባቴ ይቀርበኛል ማለት ነው። የንስሐ አባቴም ደግሞ ሲያወራኝ ምንድን ነው እኔ ካንተ በልጣለሁ ስለምበልጥ በዚህ በዚህ ጊዜ ሂድ የሚለኝ አይደለም። የሚገርም ነገር ዝቅ ያለ ነው። አንተ ትሻላለህ ይለኛል። አይገርምም መስፍን? ውጪ ላይ ስናያቸው ሌሎቹ አይደሉ። የንስሐ አባቴ ግን ተሙ አንተ ትሻላለህ፣ ገብረ ስላሴ አንተ ትሻላለህ ግን ብሎ ነው መንገድ እያሳየኝ ያለው። እና አንድ ቀን ቁጭ አርጌ ክትፎ አልጋበዝኩትም፣ አንድ ቀን ቁጭ አርጌ ቢራ አልጋበዝኩትም፣ አንድ ቀን ቁጭ አርጌ ኮካ አልጋበዝኩትም። እቤቴ ነው የመጣው፣ እቤቴ ነው የመለሰልኝ፣ ቤተክርስቲያን ነው የሚሄደው፣ በስልክ ነው የሚያናግረኝ። በቃ እንዲህ ነው መስፍንዬ። እና የሆነ ውስጤ የገባ ሰላም አለ። ከተጠመቅኩበት ሰዓት ጀምሮ ውሃዋ ከነካችን ጊዜ ጀምሮ ሜሮን ከተቀባው ጀምሮ የሆነ መረጋጋት ውስጥ ነው ያለሁት። ያ መረጋጋት ደግሞ እግዚአብሔር አምላክ ይባረክ ሁሉንም እንደወደ አድርጎኛል። አሁን ዛሬ ላይ የሆነ ስም እያነሳ ተሳደብ ብትለኝ አልሳደብም። ኦርቶዶክስ ጋር ስትመጣ መስፍንዬ፣ ድህነት ሂደታዊ ነው፣ ድህነት የሚቀጥል ጉዳይ ነው ተብሎ ስለሚታሰብ ድህነት ስለሚጠፋ ድህነትን ለማስኬድ ቅዱስ ቁርባኑንም ለመውሰድ በጽድቅም ለመቀጠል እንትን አትልም፣ አሁን ወደኋላ አትመለከትም። በጽድቅ ለመቆጠል ላለመዋሸት ትሞክራለህ፣ ስራህን በአግባቡ ለመስራት ትሞክራለህ፣ ምድራዊ ስራህን። ወንድሞችን በተቻለ መጠን ላለማስቀያየም ትሞክራለህ፣ ላለማስቀየም ስለዚህ ላለማማት ስለምትሞክር ቅዱስ ቁርባኑን ለመውሰድ ስጋ ደሙን ለመውሰድ ደግመ ለመቁረብ ሳምንትህን እንደገና ደግሞ ባለ ጊዜ ደግሞ አሁንም ሳምንትህን እየጠበቅ ለመቁረብ ስትል ድህነትን ለማስኬድ ስትል በዚህ ቤት ውስጥ ያለው ሰላም ተመልሰ ወንድምህን በዘርም በብሔርም በሃይማኖትም በቁመቱም በሚያደርገውም ነገር እንድትሰድበው አያስደርግ። ስለዚህ እውነት መጽሐፍ ቅዱሱ የሚላትን ቤተክርስቲያንን አግኝቻለሁ። እስከ ዛሬ ድረስ ስለ ኦርቶዶክስ የማውቀው ነገር ምንድን ነው ብትለኝ፣ በፕሮቴስታንት ቤት ውስጥ ተወልጄ ስላደግኩኝ እናቴም አያቴም ዘኦል ፋሚሊዎችም ወንድሜም ጭምር ፕሮቴስታንቶች ናቸውና መስፍንዬ፣ ምንም አውቀው ጉዳይ የለም ስለ ኦርቶዶክስ ማለት ነው። ስለ ኦርቶዶክስ ምንም ነገር ስለማላቅ ምስል ሲያስቀምጡ ጣዖት አምላኪዎች ናቸው ብዬ ነው የማስበው። ገብቶሃል መስፍንዬ? ጣዖት አምላኪዎች ናቸው። የሆን ነገር ሲያደርጉ እነዚህ ጣዖት አምላኪ የሚል ብቻ ነበር ስም መሰጣቸው። እና እነዚህ መድገም ከመድገም ጋር የታዝጋድዬን አስገቡልኝ። እሺ እሺ፣ ወንድሜ ጋድዬ ገባሽ ወንድሜ? እሺ። እና ከመድገም ጋር የተያዘ ምናምን ነገር የሚመስለኝ የነበረው ለካ መድገም የሚባለው መጽሐፍ ቅዱሱን መዝሙር ዳዊትን ደጋግመህ አንብበው የሆነን መጽሐፍን ደጋግሞ ማንበብ እንጂ ከአጋንንት ጋር የተያዘ አለመሆኑ ጠይቄ ነው የተረዳሁት። ስዕልንም ደግሞ ጣዖት ብለው ሲነግሩኝ የነበሩበት ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት እያልኩ ስከታተል ምን ማለት ነው ስዕልን ማምለክ? ለጣዖት እያመለካችሁ ነው ብዬ ስጠይቅ ኖ አይደለም ተመስገን፣ ስዕሉ ምስል ነው። የሚገርም ነገር በይኸው በእግዚአብሔር ፊት የሰማይ አምላክ ምስክሬ ነው። ደብረ ዘይት ኪዳነ ምሕረት ደብረ ዘይት ሩፋኤል ምንድን ነው እኛ ቤተክርስቲያን እዚህ አርሴማ፣ ደብረ ዘይት አርሴማ የተጠመቅኩበት ቸርች ውስጥ ስገባ መቅደሱ ስገባ ምስዕለ ምስል አስተምሮ ስዕለ አስተምእሮ ነው የሚለው። ማለትም የሚያስተምር ምስል እንደማለት ነው። ገብተዋል? ምስሉ የሚያስተምር ነው፣ አስተማሪ ነው። ከዛስ በኋላ ለምንድን ነው ታዲያ ለጣዖት የምትሰግዱት? ለምንድን ነው ለስዕል? ጣዖት አይደለም ተመስገን፣ ስዕሉ አስተማሪ ጉዳይ ነው። ሊያስተምር ነው እንጂ ለዚህ ስዕል ስገድ፣ ይሄ ስዕል መልስ ይመልስላል እያለ አይደለም። ለስዕሉ ባለቤት ነው የምንሰግደው፣ የስዕሉ ባለቤት ደግሞ መድኃኔዓለም ነው። ገብቷል?
በዚህ ጉዳይ ነው የሚል ነገር እውነታ የሆነ ትክክለኛ ስዕል አስተማሪ ስለሆነ ስዕል ገላጭ ስለሆነ ስዕል ብዙ ነገሮች የሚናገር ስለሆነ ተመልሶልኝ ነው ኦርቶዶክስ የሆንኩት መስፍንዬ። ስለዚህ ኦርቶዶክስ መሆን ተሳልሞ መመለስ ሳይሆን ገብቶ ጠይቆ ተረድቶ መልሱን አግኝቶ ድብን ያለ ኦርቶዶክስ መሆን ነው የምለው። አብዛኛው ኦርቶዶክሳውያን መልካም ወጣት ሄጄ ጋንጃ ጭሼ እንደዚህ ከዚህ ወጥቼ ምናምን ሲል በመስቀል ምናምን ሲያስመጠስ ካየ ኦርቶዶክስን አያውቃትም። ኦርቶዶክስን ግን በደንብ የሚያውቃት ሰው፣ በትክክል የሚቆርብ ሰው፣ በትክክል ትምህርቷን የሚማር ሰው በይኸው በእግዚአብሔር ፊት ነው በነግረ ከኦርቶዶክስ ተዋህዶ አይወጣም። ትክክለኛ ቀጥተኛ የሆነ አስተምሮ ነው ያላት። እኔ ጴንጤው ተመስገን ኦርቶዶክስ ሆነ ስባል ያጨበጨበልኝ አንድም ኦርቶዶክሳዊ አባት የለም። አንድም ኦርቶዶክሳዊ አባት አንዱም አላጨበጨበልኝም። አየ አንዱ እንኳን ማለት ነው። ስለምንድን ነው ያወሩት? በቃ ህይወት ቀጣይ ናት። ይሄ እውነተኛ የሆነ ገድል ልትጋደል ነው የመጣው ቀጥል ብለው ነው የነገሩኝ። ስለዚህ የጠየቅኩትን ሁሉ መልስ የመለሱልኝ ነው ያሉትና መስፍን ሳይረፍድ አንተን ብትመለስ ደስ ይለኛል። እግዚአብሔር አምላክም እናቴንም አያቴንም ወንድሜንም ልጄንም ሚስቴንም ደግሞ ቢሰጠኝ ደስ ይለኛል፣ ቢያመጣቸው ይሆናል። ገብተዋል። እኔ ግን የሆነ ነገር ገብቶኛል። በቃ ሰላም ያለበት ነገር ከይቅርታ ጋር ተረቱን ለማሟላት ሳይሆን ምንድን ነው ጀማሪ እረኛ ከብት አያስተኛ እንደሚባለው ነገር እንዳይሆንብኝ ከይቅርታ ጋር ወይም ምን ክርስቲያን አዲስ ክርስቲያን ከእንትን እኩል አድርገኝ ና የሚል ነገር እንዳትሉብኝ የገባችኝን ጥቂቷን እውነትን ለመናገር ነው መስፍንዬ ለአንተ ያወራሁት። እግዚአብሔር አምላክ ደግሞ ይርዳል። ድኛለሁ፣ እየዳንኩ ነው፣ እድናለሁ። በዚህ ማንነት ውስጥ ድህነት ሂደታዊ ስለሆነ ሁሌም እግዚአብሔር በረዳኝ ሳለ ለመቁረብ እሞክራለሁ፣ ስጋና ደሙ ልወስድ እሞክራለሁ። እግዚአብሔርም ደግሞ ይረዳኛል። ይህን ነው ለመስፍን ከመለስኩል አላውቅም። እሺ ተምዬ፣ ከልብ ነው የመለስከው። በእርግጥ አሁን ስለ ተዋህዶ ማንም ለእኔ ሊያስረዳኝ ታሙዬ አይችልም። በእውነት እግዚአብሔር በሚያውቀው ያው ባለፈውም ብያለሁኝ፣ ሲያላግጡኝ ነበር፣ ሲያፌዙ ነበር። እኔ አሁን በትክክል በስለት ነው የተወለድኩት። ክርስትና የምትነሳሁት እንደዛው ነው፣ ሉመናዬ በዛ ነው ያደግኩት እና ከቤተሰቦቼ ጋር ነው ያደግኩት። አሁንም ቤተሰቦቼ ያው አንተ ከቤተሰቦቼ ኦርቶዶክስ እንደሆንክ እኔ ከቤተሰቦቼ ወደ ፕሮቴስታንት እምነት የመጣሁት እኔ ብቻ ነኝ እንጂ ሰባት ዘሬ ጠቅላላ እንደዛው ናቸው። በቃ በጣም አክራሪ ኦርቶዶክሶች ናቸው። ባይገርም የኔ አባት እኔ በተቀመጥኩበት ቦታ አይቀመጥም። በእውነት በጣም በጣም እኔ ልጁ ነኝ፣ በጣም ይወደኛል። አንድ ነኝ ለአባቴም ለቤተሰቦቼም፣ ግን እኔ በተቀመጥኩበት ቦታ አባቴ አይቀመጥም። በጣም ይናደዳል። በቃ እየወደደኝ ይናደዳል። ልጄ ምን አይተህ ጠፍተሃል ከቤት ይላል ሁሌ። በቃ እሱ ቤቱ ነው፣ ደስትናው የእድሜ ባለጸጋ ነው። በጣም ጠንካራ አባት ነው ያለ። በእምነት በኩል ጠንካራ ነው የእኔ አባት። ካወቃችሁት የዛሬ ሁለት ዓመት በፊት በፋሲካ ላይ ስግደት ላይ በዩቱብ ላይ እጅግ በጣም ሪከርድ የሰበረ ሰው ነው። በዛ እድሜ ምረት ላይ ስሰግድ አይቼዋለሁ። እኔም እንግዲህ ከዛ ቤተሰብ ነው የወጣ ነው፣ እኔም በዛ ነው ያደግኩት እና ግን አንድ ሆነ ጥያቄ ልጠይቅ፣ እዚህ ካሉ መምህራኖች ካሉ አንድ ጥያቄ ልጠይቅ። ጥያቄ መመለስ የምችል ሰው ካለ አንተ የምታውቅ ሰው አለ? አሁን ቤት ውስጥ ካሉ ሰዎች ጋዲ አለ። እኔ ኖርማል ብዙም አላውቅም፣ ጋዲ ግን አለ፣ ጋዲስ አለ። ለምሳሌ አንተ ገና አዲስ ነህ፣ ግን ከዛ የወጣ ሰው ትመለስ፣ ምን አይነት ጥምቀት ነው? ምን አይነት ነገር ነው የምጠብቀው? አሁን ወደ ቤቱ አንድ ሰው ተመለስኩ ብል እንዴት ባለ መልክ ነው መመለስ የምችለው? እሱንም ማን ይመልስልሃለሁ? እሱንም ከፈለግ ኖርማል። እኔ በጌታ ቤት ተወልጄ ስላደግኩኝ፣ ማለትም በጌታ ቤት ሲባል ያው በዚህ በፕሮቴስታንቱ ቤት ተወልጄ ስላደግኩኝ አላውቅም ነበር እና ከልጅነቴ ጀምሮ በፕሮቴስታንት ቤት ስለቆየው የልጅነት ጥምቀት ነው የተጠመቅኩትን ይመስል። አንተ ግን አሁን የምትጠመቀው ቄደር የሚባል አለ፣ ከኦርቶዶክስ ወደ ሌላ ቤተ እምነት የሄደ ከዛ ደግሞ ወደ ኦርቶዶክስ ሊመለስ ሲፈልግ ቄደር የሚባል አለ። ተምረህ አባቶች አዘው ነው የምትጠመቀው። ከሱ በተሻለ ደግሞ ወንድሞች ይነግሯል፣ ጋዲሳ በተሻለ መልክ ይነግራል። ጋዲዬ ቀጥል ወንድሜ። እሺ ሰላም ብያለው ተምዬ፣ ቢኒ፣ መስፍኔ
ፓስተር ጌታሁን ወንጌል አሸንፋል ሚስጥር ያላነሳው ሰው ካለ ሜቢ ይቅርታ ይደረግልኝ። ላይ የምታችም ያላችሁ ወንድሞች እናቶች፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። መስፍን አሁን የተናገረው ነገር ምንድን ነው? ሰው ለምሳሌ ወደ ቤተክርስቲያን መመለስ ቢፈልግ ምንድን ነው ነው መጀመሪያ ሁሌም እንደምንናገረው ከቤተክርስቲያን ውጭ የሆኑ ሰዎች ወደ ጌታ ህብረት ወይም ደግሞ ወደ ቤተክርስቲያን መጨመር ሲፈልጉ የመጀመሪያ ምንድን ነው? መሰረታዊ ክርስትና እምነት የሚባሉ አሉ። መስፍኔ፣ መሰረታዊ ክርስትና እምነት የሚባሉ ለምሳሌ የቤተክርስቲያን ዶግማ ትምህርቶች አሉ። የቤተክርስቲያን ዶግማ ወይም ደግሞ የሃይማኖት ትምህርት የሚባሉ አሉ። እነዚህ አምስቱ አለ አይደለ? ሚስጥረ ስላሴ፣ ሚስጥረ ስጋዌ ነገረ ክርስቶስ ላይ ያለው ትምህርት፣ ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ትንሳኤ ሙታን። እነዚህን አምስቱን ትምህርቶች ሰዎች ቤዚካሊ አንደርስታንድ ማድረግ አለበት፣ ሰው ማመን አለበት። ለምን መስፍን አሁን ያለበትም እድሜ ላይ ያው ትምህርቶችን ግራና ቀኝን መዝነ ይህ ትምህርት ልክ ነው ይህ ትምህርት ልክ አይደለም ብለ መቀበል የምችል አይነት ሰው ነህና ከንግግሮችም እንደተረዳሁት መስፍንዬ እነዚህን ትምህርቶች ይሰጠዋል። በትምህርት ደረጃ ኦኬ፣ እነዚህን ትምህርቶች ይሰጠዋል። እነዚህ ትምህርቶች በሁለት መልኩ ይሰጣል። ከመምህር ጋር ተገናኝተ ይህንን ትምህርት ልትወስድ ትችላለ። አት ሴም ታይም ደግሞ ከካህን አለ አደለ፣ ያው ለአንተው ለምሳሌ የንስሐ አባት ይመደብልህና ለአንተም ይመደብልህ ንስሐ አባት ወይም ደግሞ ያ ካህን አባት እነዚህን ትምህርቶች ያስተምራል ማለት ነው። በሁለቱ መንገድ የሚሆነው። ስለዚህ እነዚህን ትምህርቶች አክሰብት ካደረግክ በኋላ መስፍኔ ካልተሳሳት ቅድም ያው በልጅነት የኦርቶዶክስ ቤተክርስቲያን ውስጥ ነው የተወለድኩት ብለሃል መሰለኝ አይደል? አዎ፣ በትክክል በስለት ነው የተወለድኩት። ባይገርም የስለት ልጅ ነኝ። ክርስትና አባቴም እንደ ወልደ ገብርኤል ነው። ወልደ ገብርኤል ወልደ ገብርኤል እያላችሁ በጸሎት አስቡት እንግዲህ ታች ያላችሁ ሰዎችም። ስለዚህ መስፍን የምን መሰለ አንተ አሁን ልጅነትን የሚያሰጠውን ጥምቀት አሁን ተሜ እንደተባለው ተሜ በፕሮቴስታንቱ ዓለም ላይ ስለሆነ ከልጅነቱ ጀምሮ ተወልዶ የሚያደገው ለዛ ነው። አሁን ተሜ የልጅነት ጥምቀትን የተጠመቀው ወይ ደግሞ የኃጢአት ስርየት አሁን ተሜ የኃጢአት ስርየት የሚያሰጠውን ያቺ አንዲቷን ጥምቀት አንድ ኤፌሶን 4:5 ላይ አንድ ጌታ አንዲት ቤተክርስቲያንና አንዲት ጥምቀት የተባለችው ያቺን ጥምቀት ነው ተሜ የተጠመቀው። መስፍኔ ግን አንተ እንዴት ነው የሚሆነው መሰለ በልጅነት ያቺን አንዲቷን ጥምቀት ስለተጠመቅ ከዛ በኋላ ወደ ሌላ ቦታ ሄደ ነበረ። ነገር ግን አሁን ስትመለስ ምንድን ነው ተሜ እንዳለ ቄዳር ነው የምትጠመቀው። ኦኬ፣ ቄዳር ነው የምትጠመቀው። ምን ቄዳርን ምን እንደማለት ነው መልክህን ማደስ ማለት ነው ቄዳር ማለት። ኦኬ፣ ያ የእግዚአብሔር መልክ አለ በጥምቀት በልጅነት ያገኘው የእግዚአብሔር መልክ አለ። ያንን መልክን የምታድስበት ቄዳር ነው የምትጠመቀው፣ ቄዳር ነው የምትጠመቀው። ስለዚህ የቤተክርስቲያን ትምህርቶቿ ይታወቃሉ። ቅድም ያልኩ የሃይማኖት ትምህርቶችን እነሱን ትምህርቶች ትማራለ። ከዛ እነዛን ትምህርቶች አሜን ብለ ከተቀበል ከዛ በኋላ ወደ ህብረቱ ትጨመራለ። መስፍን እየተጠምቀ ማለት ነው ያለው ነገር ይሄ። ምንም የተንዛዛም ከባድም ነገር የለውም ሲጀመር። እሺ ገደሳ፣ እሺ መልካም መስፍንዬ፣ ደስ የሚል ነገር ነው እንትን ያልከው። በውስጥ አክዬ አለ፣ ጋዲሳ አለ፣ ኢዮብ ዘሚካኤል አለ። የምር በውስጥ የምትፈልጋቸው ከሆነ ጀግናዎች ናቸው ወጣቶቹ። እዚህ መታያቸው ቲክታክ ላይ በጣም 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 ወርደው ፍቅር ሰጪዎች ናቸው። አይደሉ ሰው የሚንቁ አይደሉም። ማንህ ምንድን ነው ብለህ የሚንቁ አይደሉም እና ወርደው አንተም በጣም በቃ ማንንም ሰው ወርደው በፍቅር የሚያወሩ ናቸው። ያለህበት ቦታ መምጣት ባይችሉ እንኳን አንተ ደቡብ አፍሪካ ስላለህ በግሩፕ አንተን ማውራት ይችላሉ፣ ቪዲዮ ኮል ደውለው እና እነሱም በተለይ እኔም ለዚህ ካበቁ ልጆች መካከል የመጀመሪያው ግንባር ቀደም ተጫዋች ሚናውን ተጫዋች የጀርባ አጥንት ሆኖ የሚጫወተው አንተነህ ሎዛ ይባላል። አንቲሽ ነው በቃ። ምን ላይ ደረስክ አንተ ሰውዬ? እንዴት ሆንክ አንተ ሰውዬ እያለ የጨቀጨቀኝ ለዚህ ያበቃኝ አንቲሽ ነው። እና በደንብ ሊያወሩ ይችላሉ። በጣም ወርደው ፍቅር ሰጪዎች ናቸው። ክርስቶስን በደንብ እነሱ ላይ ታያለህ እና እነሱን በውስጥ ብታወራቸው ትችላለህ። መስፍንዬ ተምዬ፣ አንድ ነገር ልበል እንደው እዚህ ነገር ላይ ሜይ ቢ አንድ ነገር አለ መስፍንዬ። ምን መሰለህ ክርስትና ከሚያስተምረው ነገር ውስጥ ያው ብርሃናችሁ በሰዎች ፊት ይብራ ይባላል አይደል? ትልቁ ነገር አሁን እስተው እንደው መስፍን የሚያስተዋለው አንድ ነገር አለ ብዬ አስባለሁ። ታች ያሉ ወንድሞች እናቶችም ያስተዋሉት አንድ ነገር አለ። ኦኬ፣ እዚህ ቲክቶክ ዓለም ላይ ያለው ለምሳሌ የምር የክርስቲያን ምግባርስ ያለው ማን ነው? ኦኬ፣ ክርስቲያን ራሱ ማን ነው? እውነተኛዋ ቤተክርስቲያን ማናት የሚለው ነገር ትምህርታዊ ነገሮችን ያው እሱን በስርዓት ላስተዋለ ሰው ትክክለኛ ትምህርታዊ ነገርም ማስተዋል ይችላል። ግን በምግባር ደረጃስ መስፍኔ አሁን እስቲ ፕሮቴስታንቱን ዓለም ተመልከት እስቲ። ፕሮቴስታንቱ ዓለም ላይ ያሉ ሰዎች ሁሉም ቁጭ ብላይ ተኮነ እንትና እንዲያደረገ እንትና እንዲያደረገ
አንዱ ሰው የሌላውን ሰው ጉድፍ ነው የሚያወጣው። አንዱ ሰው የሌላም ሰው ጉድፍ ነው የሚያወጣው። ላይቭ ገብቶ እንትና እንዲህ ሲያደርግ መረጃ አለኝ፣ እንትና እንዲህ ሲያደርግ መረጃ አለኝ፣ እንትና እንዲህ ሲያደርግ መረጃ አለኝ እያለ አንደኛው የሌላውን ጉድፍ ሲያወጣ ነው የምትመለከቱ። በጣም ብዙ እንደዚህ አይነት ታሪኮችን ተመልክተናል እዚህ ቲክቶክ ላይ። ለምሳሌ ፕሮቴስታንቱ ዓለም ላይ ትምህርታዊ ነገር ወደ ጎን እንተውና ኦኬ፣ የትምህርቱ ነገር እንዳለ ሆኖ ነገር ግን ክርስትና እሱ ነው ወይ ነው አሁን ጥያቄው። ኦኬ ክርስትና ምንድን ነው? ትክክለኛ ዶግማ ቴዎሎጂ እንዳለ ሆኖ ክርስትና ዘሴም ታይም ምንድን ነው? ህይወት ነው። ኦኬ ኦርቶዶክሳውያንን ብትመለከት ለምሳሌ በስጋ ደካማች፣ ብዙዎቻችን በስጋ ደካሞች ነው ኦፍኮርስ ሰው እንደመሆናችን። ግን አንድ ወንድም የሌላን ወንድም እኔ ከእርሱ ጋር ተጣላው ኦር ከእሱ ጋር ተቀያየምኩ ብሎ መረጃ ማውጣት እንዲህ የሆነ ነገር እየወሰዱ ፖስት ማድረግ የሆነ ቪዲዮ መልቀቅ እንዲህ ማለት ኦርቶዶክሳውያን ጋር አትመለከትም። ለምን ከተባለ ትክክለኛውን የክርስትና ትምህርት አንደርስታንድ የማድረግ ነገር አለ። ኦኬ ሁሉ አሁን ለምሳሌ እኔ ተሜ የሆነ ነገር ሲያደርግ ባየው ቤተክርስቲያን ያስተማረችኝ ከመጽሐፍ ቅዱስ የተማርኩት ነገር ምንድን ነው? ተሜ የሆነ ነገር ሲያደርግ ብመለከተው የተሜ ማስረጃ ቢኖረኝ እንደው ቪዲዮ ተሜን ባክግራውንድ ላይ አድርጌ ኦር የሱን ቪዲዮ ለቅቄ ላይቭ መግባት አይደለም። ክርስትና እንደዛ አይደለም። ኦኬ ክርስትና ምንድን ነው? ተሜን እንዲህ ብዬ ጀጅ ከማድረጌ በፊት ምንድን ነው እኔም ጉድፍ አለብኝ የሚለውን ነገር ራሴ መመልከት መቻል አለብኝ። ጌታችን ኢየሱስ ክርስቶስ ያስተማረን እሱ ነው። ፕሮቴስታንቱ ዓለም ላይ ግን መስፍን ሄደ ስትመለከት ትምህርቱ እንዳለ ሆኖ ትምህርቱን ምን ያህል የተደበላለቀ የባቢሎናውያን ትምህርት እንዳለ በጣም ብዙ ጊዜ ስላሳየን ማለት ነው። ግን አሁን ካልኩ ነገር አንጻር ራሱ እኔ አሁን ለምሳሌ ፕሮቴስታንት በሆን ቲክቶኩ ላይ የምንመለከተው ምንድን ነው? ተሜን አስገባውና የተሜን ቪዲዮ ለቅና ተሜን ባክግራውንድ ላይ አድርጌ ተሜን እንዲህ አድርገዋል፣ የተሜን እንዲህ ማስረጃ አለኝ፣ ተሜን ቅጥቀጣ፣ ፐርሰናል አታክ። ይሄ የክርስቲያኖች ባህሪ አለም፣ ይሄ የአሕዛብ ባህሪ ነው። እንደዚህ አይነት ሰዎች ገና ድነት ያስፈልጋቸዋል። ኢየሱስ ክርስቶስ ሊሰበክላቸው የሚያስፈልጋቸው አይነት ሰዎች ናቸው። እንደዚህ አይነት ሰዎች ቀኑን ሙሉ ኢየሱስ እያልክ ወንድም የሰራውን ነገር ባክግራውንድ ለጥፈ ገብተ ቪዲዮን እንትና እንዲያደረገ ብትል እርስ በራስ ሁሉም ጋር ነው ምለው፣ ሁሉም ጋር አንድ ሰው ለሱ አይደለም ምለው። እንደዛ ካደረግ ወንጌል ከስር መሰረቱ ራሱ አልገባህም። ወንጌል ከስር መሰረቱ አልገባህም። ኦርቶዶክሳውያን ጋር እንደዚህ አይነት ነገር ተመልክተሃል ወይ ነው ትልቁ ጥያቄ። ኦኬ ደካሞች ነን ሁላችንም። እኔ ለምሳሌ ጋዲሳ እኔ ደካማ ነኝ፣ በስጋ ደካማ ነኝ፣ እወድቃለሁ፣ እነሳለሁ። ተሜም እንደዛው ነው፣ ሌሎች ወንድሞችም እንደዛው ናቸው እዚህ የሚያገለግሉ። ነገር ግን በስህተት እንትና እንዲህ ሲያደርግ አየሁት ብሎ ኦርቶዶክሳውያን እንደዚህ የሚባል ነገር ለምን? ከቤተ ክርስቲያን የተማርነው ነገር ምንድን ነው? ራስ ላይ ትኩረት ማድረግ የሚባል ነገር አለ። ኦኬ ራስ ላይ ትኩረት ማድረግ፣ የወንድምህን ጉድፍ እንዲህ ብለህ ከመናገር በአደባባይ ከማውጣት በፊት እኔ ምንድን ነኝ እኔ ማን ነኝ ብሎ ጳውሎስ እኮ ተናግሯል አይደለም። አንደኛ ቆሮንቶስ ምዕራፍ 4 ላይ ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ ስትመለከቱ እኛ የእግዚአብሔር መጋቢዎች ነን እያለ ከተናገረ በኋላ እኔ በማንም ላይ አልፈርድም ይላል ጳውሎስ። ኦኬ ልክ ያልሆነ ነገር ልክ አይደለም ብሎ መናገርና ሰውን ግን መዘርጠጥ ምን ማለት ቱ ዲፍረንት ቲንግስ። ጳውሎስ ምን አለ? እኔ በማንም ላይ አልፈርድም። ፍርድን የሚሰጥ ማን ነው አለ? ጌታ ዳግም ሲመጣ እኔ ለእኔ ራሱ ፍርድ የሚሰጥ ማን ነው አለ? ጌታ ነው ብሎ ሲናገር እንመለከታለን። እና እንደው ቲክቶክ ላይ ያለው አሁን ፕሮቴስታንት ብለን የምንጠራው መስፍንዬ፣ እንደው እውነት ለማውራት ፕሮቴስታንት ተብሎ መጥራት ራሱ ከዚህ በፊትም ተናግረነዋል፣ ፌርም አይደለም። ፕሮቴስታንት ተብሎ ሊጠሩም አይገባም። ለምን? በጣም ብዙ አይነት ትምህርት ነው ያለው፣ ብዙ አይነት ልምምድ፣ ብዙ አይነት ትምህርት ነው ያለው። እና የጌታ ቤተክርስቲያን እንደዚህ አይነት ባህሪ ሊኖራት አይችልም። በዚህ ደረጃ የተለያየ የተሰነጣጠቀ ትምህርት የጌታ ቤተክርስቲያን ሊኖራት አይችልም። ትምህርቱ ላይ በጣም ብዙ ጊዜ ስላሳየን፣ ነገር ግን ቴዎሎጂውን ዞር እንበልና ግን በምግባርም ደረጃ ስንመለከት እንደው ጥያቄ ምልክት ያስነሳል። አንዱ ከአንድ ሰው ጋር ሲጣላ እንትና እንዲህ ሲያደርግ አይቼዋለሁ ማስረጃ፣ አንደኛው ከአንደኛው ጋር ሲጣላ እንትና እንዲህ ሲያደርግ አይቼዋለሁ ማስረጃ፣ ባክግራውንድ እነዚህ ይዞ መግባት እንትና እንዲህ ነው እያሉ ሰዎችን የማሸማቀቅ ነገር፣ ይሄ ግን ከማን የተማርነው ነው ጥያቄ። ኦኬ መጽሐፍ ቅዱስ ላይ እንደዚህ አይነት ካራክተሮች አሉ? ሰውን በአደባባይ ማስጣት የሚባል ነገር አለ? የለም። ኦኬ ጌታ ምን ተናገረ? ጌታችን ኢየሱስ ክርስቶስ አይ ቲንክ ማቴዎስ 16 ላይ መሰለኝ ወንድም ቢበድል መጀመሪያ ምን አለ? መጀመሪያ አንተ ከእርሱ ጋር ሆነ ተነጋገር ፊት ለፊት። ለምሳሌ እኔና ተሜ ብንጣላ በጌታ ትምህርት መሰረት እኔና ተሜ ብንጣላ ምን ይደረጋል? እኔና ተሜ ተገናኝተን መነጋገር አለብን መጀመሪያ። ኦኬ ያንን ኢሹ ለመፍታት ያንን ችግር ለመፍታት እኔና ተሜ እንነጋገራለን በጌታ ትምህርት መሰረት። ከዛስ? ኦኬ እኔና ተሜ ተነጋግረን በዛ ጉዳይ ላይ ሶሉሽን ኦር መፍትሄ ማምጣት ካልቻል ምን ይደረጋል ማለት ነው? ሶስተኛ ወገን እናስገባለን። ያ ሶስተኛ ወገን እኔና ተሜን መጥቶ ሊያስታርቀን ይሞክራል። መፍትሄው እንዲህ ነው፣ በዚህ መልክ ፍቱት፣ ይህን ነገር ፍቱት ይላል። ሶስተኛ ወገንን ደግሞ መስማት ካልቻል ጌታ ምን አለ? ለቤተ ክርስቲያን ንገሯት ይላል። ኦኬ የመጨረሻው መፍትሄ ምን ይሆናል? ወደ ቤተ ክርስቲያን ይኬዳል። እኔና ተሜ ሆነን ቤተ ክርስቲያን ካህናት አባቶች ጋር እንሄድና መፍትሄ እንፈልጋለን። እዛም ሄደን ግን መፍትሄ ለምሳሌ ቤተ ክርስቲያን የምታቀርበውን መፍትሄ እንደ መፍትሄ የማንቀበል ከሆነ
ጌታ ምን አለ? ከዛ በኋላ ለሚመጣው እርምጃም ሆነ ለሚወሰደው ውሳኔ ያ ሰው ለሚደርስበት ነገር ማንም ሪስፖንስብል ሊሆን አይችልም። ለምን? ያ የበደለውን ሰው አልሰማም፣ ሶስተኛ ወገንን አልሰማም፣ ቤተክርስቲያንን አልሰማም። ኦኬ። ስለዚህ እንደዚህ አይነት ነገሮች እንመለከታለን። እና መስፍን ይብል ለማለት ፈልጌ ነው፣ እግረ መንገዴ እዚህ ቲክቶክ ላይ የምናየው ነገር እንደው አንዳንዴ የምር ክርስትናስ እንደዚህ ነው ወይ ብለን እንድንጠይቅ። ለምሳሌ እኔ አህዛብ ነኝ ልበል፣ ምሳሌ መስፍኔ አህዛብ ነኝ ብትለኝ፣ ቴዎሎጂ ምንም የማይገባኝ ሚስጥረ ስላሴ ሚስጥረ ስጋዊ የማይገባኝ ሰው ብሆን እንደው ያለውን ነገር ስመለከት ግን አሁን ፕሮቴስታንቱ ዓለም ጭፍጨፋው፣ ቅጥቀጣው፣ እርስ በራስ መቦጫጨቅ ሁሉም ጋር የምታዩት በብር በምን አንዱ መዋጮ አጭበረበረ፣ አንዱ እንዲያደረገ፣ አንዱ እንዲያደረገ፣ አንዱ እንዲያደረገ እየተባለም ይሄን ነገር ብመለከት እንደ አህዛብ ሆኜ ከውጭ ሆኜ ብመለከት ይሄን ነገር መቼም እነዚህ ሰዎች ትክክለኛ ክርስቲያን ናቸው ብዬ አላምንም። ለምን? መጽሐፍ ቅዱስ ላይ ያለው ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርትና ሐዋርያት ያስተማሩትን ትምህርት ስመለከት ለማለት ነው። እና ብርሃናችሁ በሰዎች ፊት ይብራ ሲባል ክርስትና ትምህርቱ አለ፣ እውነተኛው የጌታ ትምህርት አለ። በዛው ልክ ደግሞ ይሄ ሰዎች ፊት የምናሳየው ካራክተር፣ ሰዎች ፊት የምናሳየው ባህሪና ምግባር ኦኬ፣ ባህሪና ምግባር በዛው ልክ ደግሞ ሰዎችን ወደ ክርስትና መጥራት የሚችል ነገር ነው። እና ይሄን ለማለት ያክል ነው። ተሙዬ እግዜር ያክብርልኝ። ቃለ ሕይወት ያሰማልን ወንድሜ ጋዲ። የሚገርም መልስ ነው የመለስከው። መስፍንዬ ተመልሶ ወይ ቢኒዬ? አዋይ ጋዴ ያለው ላይ ትንሽ ለማለት ያክል ነው። ጋዴ ያለው ትክክል ነው። በቃ ቢያንስ ፕሮቴስታንቱ ላይ የምታየው በቃ የሰውን አጥያት ማውጣት ምናምን ተጀምሯል ማለት ነው። እና በቃ እያፈርን መጣን፣ እኛም ራሱ እያፈርን መጣን። እና ልክ እንትና እንዲሰርቷል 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 ብሎ ያወጡና ከዛ ያለ መከላከል ምን አይነት ነገር ነው የሚመጣው? በአንድ ወገን ደግሞ አይ ይሄ ነገር ችግር የለውም አይነት ነገር። እኔ አሁን ዛሬ የተገባበት ርዕስ ስመለከተው በእውነት እኔ ሰውን ወዴት እየመሩት ነው ወደሚለው ነው የሄድኩት። ተሜ ትልቁ ላይ አድርገኝ። በእውነት ፕሮቴስታንቱ ዓለም ራሱን እንዲያይ ነው እኔ የምመክረው። ይኸውላችሁ ርዕስ ብለው የገቡት አይታችኋል፣ ድህነት በኃጢአት ምክንያት ይታጣልን። ይሄ እንደ ክርስቲያን ወይ መጽሐፍ ቅዱስ እንዳነበበ ሰው ይሄ በጣም በጣም እንዴ እኔ መናገሩን ላይ ከበደኝ ማለት ነው። እንግዲህ ኑ ሞግቱን፣ ኦርቶዶክሳውያን ኑ እንግዲህ ሞግቱን ብለው ያቀረቡት በኃጢአት ምክንያት ድህነቴን ላጣው እችላለሁ ወይ ብለው ያው ርዕስ ከፍተዋል። ይሄ የሚያሳፍር ነገር ነው። እና መጽሐፍ ቅዱስ ይሄ እንግዲህ ወንድሞቻቸውን ለመከላከል ያመጡት ነው። እንግዲህ ወንድሞቻቸውን ከመምከር ይልቅ ቢያንስ ምን አድርገዋል? በዚህ ምክንያት ይኸው መጽሐፍ ቅዱሱን ወደ ግል ምልከታቸው አድርገው እንደዚህ አድርገዋል። እና በጣም በጣም በቃ ሰውን ወደ ምን ወደ ገደል እየመሩት ነው ያሉት። እና ይሄንን አውቃችሁ እዚህ ውስጥ ያላችሁ ወልደ ገብርኤልም እግዚአብሔር መንገዱን ይምራ፣ እዚህ ውስጥ ያላችሁ ፕሮቴስታንቶችም ንቁ፣ እባካችሁ ንቁ፣ እባካችሁ ንቁ ለማለት ነው። እና ይሄ ርዕስ የክርስቲያን ርዕስም አይደለም ለማለት ነው። መድኃኒዓለም ብርሃን ይሁንላቸው። በጣም ነው የሚያመው፣ ስለ እውነት ያማል። በኃጢአት ምክንያት አይደለም፣ ኃጢአት ሄደህ ስለሰራህ አይደለም፣ ስላሰብክም የእግዚአብሔር መንግስት አትወርስም። የአዲስ ኪዳን ልጆች ነን። ይህም ብንጠነቀቅ መልካም ነው። መስፍን ጋድዬ መልሶልሃል። መስፍን ወንድሜ ተባረክ። በጣም ነው ነገር ተምቻለሁኝ፣ ተረድቻለሁ። መልካም ጊዜ ይሁንላችሁ። እየገባው ከእናንተ ጋር እንጠላጥ። አንድ ነገር ግን ተምዬ መስፍኔ፣ ቆይ ሳትወጣ ፎሎ ላድርግና፣ መስፍን ወንድሜ ፎሎ አድርግ ያለው መለሰ፣ ፎሎ ባክ አድርገኝ። መስፍኔ ግን አንተ እንደው መጽሐፍ ቅዱስን አንብበ የተረዳው ነገር በኃጢአት ምክንያት ድነት አይታጣም የሚለው ትምህርት አሁን የወንጌል ትምህርት ነው መስፍኔ? ተሙ ያውቃል፣ እኔ እንደዛ አይነት ፖዚሽን ብዙ ጊዜ ገብቼ አላውቅም። አይመቸኝም፣ በተፈጥሮ ስለማይመቸኝ እኔ እንደዛ ውስጥ እስከዛ ገብቼም አላውቅም፣ ተከራክሬም አላውቅም። ኦኬ፣ ስልክ ገባበት መሰለኝ። በቃ ችግር የለውም። እሺ፣ መልስ። ከሳውዝ አፍሪካ ፎሎ መልስለት መስፍን። ከሳውዝ አፍሪካ እነዛ ከደወሉልህ ተሜ ነው እንደዚህ ያደረገው በል፣ እንዳይቆጡ መስፍን። እናገኘዋለን፣ በውስጥ እናወራዋለን። ስልኩንም አፈላልጋለሁ ጋዲዬ። የምር የመመለስ ልብ ያላችሁ በተለይ በዚህኛው ቤት በፕሮቴስታንቱ ቤት ሆናችሁ ልባችሁ የመመለስ እንትን ያላችሁ ሰዎች ካላችሁ በውስጥ አናግሩኝ። አንድ ሁለት ሶስት ሰዎች ያናገራችሁኝ አውቃለሁ፣ በውስጥ የጻፋችሁልኝ፣ ስልክ የላካችሁልኝ። ይቅርታ ስላልተመቼኝ ነው ያልደወልኩላችሁ።
አግኝቻችሁ አንድ እህት አለች ካኪዬ ጋር አገናኝቻት አንድ ቀን ምን ገባ ይመስለኛል ላይቭ ላይ ከተጠመቀች በኋላ አረብ ሀገር ነበረች ከአረብ ሀገር መታ ኢትዮጵያ ገብታለች ስትጠመቅ አንድ ቀን ካኪዬ ጋር አገናኛታል ወይም ከነጋዲ ጋር እግዚአብሔር ይረዳናል እና በውስጥ ጻፉ እንደሱ እናገኛችኋለን እንደመስፈልባችሁ እንትን ያለና ጋዲ እንግዳ ገብቷል የቤቱ ርዕስ ጥያቄ ነው እና ማንኛውንም ጥያቄ እናነሳለን ማንኛውንም ጥያቄ እነሱ ማንሳት ይችላሉ ዛሬ በስፔሻሊ በኦርቶዶክስ ላይ የትኛውም ጥያቄ ካላቸው ከጠብ ጋር በተያያዘ ወንድም ወንድሙንም ይበላላም ከሆነ ማንኛውም ሰው ጥያቄ ማንሳት ይችላል እሱ ላይ ነው ፓስተሩን አናግረው ጋዲ እሺ ተምዬ እሺ እግዚአብሔር ያክብርልኝ ብሮስኪ ፓስተር ጌታሁን እንኳን ደህና መጣ ጥያቄ ካለ ጥያቄ እንቀበል አይ እኔ ጥያቄ የለኝም እንዴት ናችሁ ሰላም ናችሁ እግዚአብሔር ይመስገን ፓስተር ይሰማ እንዴት ጥያቄ ከሌለ ለምን ኦርቶዶክስ አትሆንም ለምን አትጠመቅም አንተም ማሳዝነኛል እንኳን ነው ልትጠመቅ ዋይ ቢያንስ ጥያቄ ሳይኖርህ ወይም ደግሞ እንተኛ ይሆናል እኔ ገባውትኝ ትናንትና አይ ቲንክ ጋዲ ይመስለኛል ከሱ ጋርና ትናንት ወይ ትናንት ወዲያ እንዲ ዲስከስ አድርገን ነበር መጽሐፍ ቅዱስ ገልጠን ገላትያ መጽሐፍን ገልጠን ጋዲ ኒቶና የዛሬውን ራስ ተምዬ ቅርታ አድርገልኝና ይሄን ነገር ቢመለስ እንደዛ አይነት ዲስከሽን ካለ ጥሩ ነው ይሄን ነገር ምን ተላለ ፕሮቴስታንት ኮንክ እንግዲህ እነዚህም ፕሮቴስታንት ናቸው ይሄ ራስ እንግዲህ ፕሮቴስታንት ራስ ነው ምን ተላለ ወንድሜ እኔ አሁን ነገርኩ እኔ ማውራት የምፈልገው መጽሐፍ ቅዱስ ለእግዚአብሔር ቃል ላይ ነው እኮ እነሱ እግዚአብሔር ቃል ላይ ነው እንግዲህ ያወራ ያሉት አዎ እኔ እንግዲህ አላየሁትኝም አሁን አንተ የምትለው ነገር አልነበርኩም በወቅቱ ራሱ አሁን አንተ እንደምታሳይኝ ይታየኛል እነት ባጥያት ምክንያት ይጠፋል መልስ ምንድነው ይሄ መልስ ምንድነው ለዚህ አሁን እንደዚህ ወንድሞቼ ናቸው እንግዲህ ደነናል የምትሉት ናችሁ እናንተ ይሄን ራስ አድርገው ከፍተዋል ለዚህ ራስ መልስ ምንድነው ይሄ ድነት በጌታችን በኢየሱስ ክርስቶስ ብቻ በማመን ይገኛል መጽሐፍ ቅዱስ ይሄንን በጣም በብዙ ቦታ ያስተምረናል አይሁድን በእምነት አሕዛብንም በእምነት የሚያጸድቅ እግዚአብሔር ስለመሆኑ አንዴ ቆይ ማን ላይ ልግባ በመሰለኝ ፓስተር የሚሰማ ከሆነ ቢንያም እየጠየቀ ያለው አሁን ድነት እንዴት ነው የሚገኘው አይደለም ጥያቄው በአጥያት ምክንያት ድነት ይታጣል አይታጣም ነው ፓስተርዬ እዚህ ጥያቄ መልሱ እኔ ደግሞ ያልኩ ያለሁት ስለ ድነት አናወራ ስለ ይጠፋል አይጠፋም እንዴ ተወለደ የቱ ጋር ተታሰረ ይሆናል ፓስተርዬ እንዴ ምንድነው አሁን ይሄ ለወንጌል እነት ለምን አይቆሙም ድነት በአጥያት ምክንያት ይታጣል አይታጣም ቀላል ጥያቄ እኮ ነው እኮ ነገርኩ መጀመሪያ ስለ ድነት እናወራ አይ እርሶ የመከራከር መንፈስ ስላለበት ነው አንድ ጥያቄ ልጠይቆት ገላትያ 5 ቅዱስ ጳውሎስ ኃጢያቶችን ይዘረዝርና እነዚህ የሚያደርጉት ለክርስቲያኖች ምን ይላቸዋል እነዚህ ኃጢያቶችን ለፋኝነት ቢን የከፈተው ገላትያ 5 ጋዲዬ አፉ ላይ ብቻ የሚያበዛ ከሆነ ብቻ ጥቅስ እንፈልጋለሁ ከሱ መጨረሻ ላይ እድሉን ካገኘ ጋዲዬ ከፍቻለሁ ወንድሜ እሺ ታምዬ ችግር የለውም ቆይ እሺ ሐዋርያ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ላይ ምዕራፍ 5 ላይ እንዲህ ይላል ጣዖትን ማምለክ ሟርት ጥል ክርክር ቅናት ቁጣ ትንሽ ዝቅ አድርጎ ቢኒ አዎ አድመኝነት መለያየት መናፍቅነት ምቀኝነት መግደል ዝርዝርና ምን ይላል ይሄን የሚመስል ነው ካለ በኋላ አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል አይደል ፓስተርዬ እውነት ነው ስለዚህ እነዚህ ለክርስቲያኖች ነው አይደል የመልእክት የተጻፈው አሁን መጀመሪያ ያነሳው ጥያቄ ቆንጆ ጥያቄ ነው እነዚህ ለክርስቲያኖች ነው አይደል መልእክት የተጻፈው ፓስተርዬ መልእክቱ ማለት ክርስቲያኖች ላይ ተጻፈው ይገላታል ስለዚህ ሰው ክርስቲያን ከሆነ በኋላ በእንደዚህ አይነት ኃጢያት ሲወጡ በእንደዚህ አይነት ኃጢያት ለምምድ ቢመላለስ የእግዚአብሔር መንግስት ይወርሳል አይወርስም አይችልም ክርስቲያን አይደለም እሱ ኦኬ ኃጢያት የሚሰራ ሰው ክርስቲያን አይደለም አይደለም አይ ክርስቲያን አይደለም ማለት ኢኔሴንስ
እንደዚህ አይነት ለምምድ ያለው ሰው እሺ ኮንቨርትድ የሆነ የተለወጠ ክርስቲያናዊ ባህሪ አይደለም። ምክንያቱም መጽሐፍ ቅዱስ በአንደኛ ዮሐንስ ላይ ምን ይላል? እሱን እንዳወቅ ነው በዚህ እናቃለን ብሎ ምልልሳችን እሱን መምሰሉ ነው ክርስትናችንን የሚያሳየው እንጂ የፈለግነውን ያረግን አሁን የተጠቀስካቸው ገላትያ ምዕራፍ 5 ላይ የተጠቀሱት የስጋ ስራዎች ያደረግን ሌሎችንም ነገሮች ያደረግን መልሰን ክርስቲያን ነን ማለት አንችልም። ስለዚህ የሚያደርጉ በግል ክርስቲያኖች ክርስቲያን እንደማይወርሱ እናገራለን። ወይ ፓስተርዬ እራሱ እኮ ያነሱት አንደኛው ዮሐንስ መልእክት ላይ ኃጢአት የለብንም ብንል ውሸታም ነን ብሎ ይናገራል ቅዱስ ዮሐንስ። እውነት ነው። ስለዚህ አዎ፣ ስለዚህ አሁን ሰው ክርስቲያን ሆኖ ሰው ክርስቲያን ከሆነ በኋላ ለምሳሌ እነዚህን ኃጢአቶች ለምሳሌ ዝሙት እየፈጸመ ሊሆን ይችላል፣ ንስሐ ሳይገባ ቢሞት የት ነው የሚገባው? ይኸውልህ አሁን አንተ የፈለግከው ይገባኛል፣ ወደ ፕራክቲካል የሞራል ጉዳዮች አንስተህ ይጠፋል አይጠፋም ልትለኝ ነው። እኔ እሱን አይደለም መጀመሪያ ድነት በምን ይገኛል ለምን አናወራም? ድህነት ሰላም ፓስተር እየታቸው ነው ታብታብ ያድርጉ አሰናብቼ ይቷለሁ። ባይዘዊ ተሚ እያየ ነው። ታች ያላችሁ ሰዎች አስተውሉ እንዴ! ሰው ኃጢአት እየሰራ ድነት አያጣም የሚል ትምህርት፣ ይህ አጋንንታዊ የሆነ ትምህርትን ፕሮቴክት ለማድረግ ሰው እዚህ እዛ ይረግጣል። ለስሙም ፓስተር ነው እንግዲህ መጋቢ ተብሎ ነው የተቀመጠው። የሆነ ሊድ የሚያደርገው ቸርች አለ። ኦኬ እንዴ! በጣም እኮ ነው የሚያሳዝነው። ካደ እንዴ! ሙሉ ነገር ከሆነ ድነት ይጠፋል ብላ ነው የምታምነው በነገራችን ላይ። እና እንትን ቤተክርስቲያንን አያምንም ማለት ነው የቤተክርስቲያን ትምህርት ሙሉ ወንጌል ይጠፋል ብላ ነው የምታምነው። ወንጌላዊ ስላለ እስኪ ወንጌላዊ ተካልኝን ወንጌላዊ ተካልኝ ብርሃኑ እንኳን ደህና መጣ። እንኳን ደህና ቆያችሁ። ጸጋና ሰላም ይዛላችሁ። እሺ ቆይ ይቅርታ፣ ወንጌላዊ ኤቢ ኒውታርግ። ወንጌላዊ እንኳን ደህና መጣ ወንድሜ። እንኳን ደህና ቆያችሁ። ደህና ናችሁ? እግዚአብሔር ይመስገን። ወንጌላዊ ብዬ ብልህ መቼም ከየት ቤተ እምነት አለም የት ቸርች ከየት ቤተክርስቲያን ለበል ወንጌላዊ ዲላ ከተማ ቃለ ሕይወት ቤተክርስቲያን ነው ማገለግለው። ተባረክልኝ። እንኳን ደህና መጣ። መልካም የውይይት ሰዓት። ወንድም ጋዲ ቀጥሉ። እሺ፣ እንኳን ደህና መጣ ወንድማችን ተካልኝ። እንኳን ደህና መጣ። ያው ቃለ ሕይወት ከሆንክ የአንተን እምነት ማወቅ ፈልጋለሁ። ቃለ ሕይወት ቤተክርስቲያን ድነት ይታጣል ነው አይታጣም ብላ ነው የምታምነው? በእርግጥ ድነት ሰው አንዴ በክርስቶስ ኢየሱስ አምኖ ከዳነ በኋላ በውስጡ የተገለጠው ያ ጸጋ ኃጢአትን እንዳደርግ አይፈቅድም። ስለዚህ ኃጢአትን መስራት አይችልም ነው? አዎ አይችልም። ግን የትኛውን ኃጢአት ነው? የትኛውን ኃጢአት ማለት የትኛውን ኃጢአት ሲሉ አልገባኝም። ስለ ለምሳሌ ሰው በአንድ አዳም ምክንያት ሰው ኃጢአተኛ እንደሆነ የእግዚአብሔር ቃል ይናገራል። አዎ ስለ አዳም አይደለም እኔ ያወራሁት፣ አሁን ስለ አዲስ ኪዳን ላይ ስላሉ ክርስቲያኖች ነው እያወራሁ ያለሁት እና እኮ አዲስ ኪዳን ደግሞ ብሉይ ኪዳን ያው አዲስ ኪዳን ጥላ ስለሆነ ኃጢአት በምን ምክንያት ወደዚህ ምድር እንደገባ ስለሚናገር ነው። ከዛ አይ አዳም ጋር ከመሄዳችን በፊት እንደው ተተካልኝ አንድ ጥያቄ ልጠይቅ የምፈልገው አሁን ግልጽ እያደረግነን ነው። ዋናው ዓላማ ዞሮ ዞሮ 700 ሰው ተቀምጧል እና ሰው እንዲማር ነው ዋናው ዓላማ እሱ ስለሆነ ዋናው ዓላማ እሱ ስለሆነ ሰው ለምሳሌ ክርስቲያን ከሆነ በኋላ በኃጢአት ልምምድ ኃጢአት አይሰራም ነው እምነትህ? ኃጢአት መስራት አይችልም ነው? በውስጡ ያለው ጸጋ ለምሳሌ ፈልጎ ያንን ኃጢአት አያረግም። አንድ ሰው ገብቷል በውስጡ የገባው ጸጋ ያንን እንዲያረግ አያረግም ማለት ኢንካሬጅ አያረግም። ፈልጎ ማለት ፈልጎ ስል ለምሳሌ ሰው ከመዳኑ በፊት ከዛኛው ጨለማ ዓለም ከመዳኑ በፊት እኔ አሁን ፈልጌ ለምሳሌ ከጓደኞቼ ጋር በነበርኩበት ታይም ኃጢአትን ለምሳሌ መጠጥ ሊሆን ይችላል ጫት መቃም ሊሆን ይችላል እግዚአብሔር የማይከብርበትን አደርግ ነበረ ወደዚህኛው ህይወት ውስጥ ሳይመጣ በፊት። ግን ያኔ ሆን ብዬ ያንን ለማድረግ ይጥር ነበረ። አሁን ግን ባለውበት እውነት ያንን ለማድረግ አይፈቅድልኝም በውስጤ ላይ ያለው ጸጋ ማለት ነው። ተካልኝ፣ አሁን አንተን ያው የአንተን ህይወት ፐርሰናል ህይወት እግዚአብሔር ነው የሚያውቀው። ግን እንደው መጽሐፍ ቅዱሳዊ እናደርገውና ነገሩን ቅዱስ ጳውሎስ ገላትያ 5 ላይ የኃጢአት ዝርዝሮችን አድርጎ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ያለው መልእክቱ ለክርስቲያኖች የተጻፈ ነው አይደል? አዎ። ምክንያቱም ከፍ ብለህ ሙሉ አውዱ ስታነበው ኖርማሌ ለዛ ነው የሚያወራ። አውዱ ላይ ሳይሆን ቦታው ላይ እናወራ፣ ጥቅሱ ላይ እናወራ እና ኃጢአቶችን ማየት ያለብን። ቆይ ተካልኝ፣ ተረጋጋ። እንደዚህ ያሉ ኃጢአቶችን የሚያደርግ የእግዚአብሔር መንግስት አይወርሱም ብሎ ሲናገር፣ ኦኬ፣ እንደዛ ብሎ ሲናገር ክርስቲያኖቹ ያንን ኃጢአት የመስራት ፖቴንሻል ስላላቸው ነው አይደለም? አላቸው ድካም ስላለባቸው
ስለዚህ ኃጢያት መስራት ይችላል ማለት ነው። አዎ እሺ። አሁን ደግሞ እኔ ልንገር እዛ ጋር ይችላል ወይ? ቆይ ይችላል አይችሉም? አሁን ለምሳሌ አንተ ወደ ፈለክ ከሆነ ይርክ ያለውና ማለት ይችላል ደግሞ ማውራት አንድ ሐሳብ እየጨረስን ተከልኝ አንድ ሐሳብ እየጨረስን እንድንሄድ ነው። ስለዚህ ፖቴንሻል አላቸው ብለኛል። ስለዚህ ኃጢያት መስራት ይችላል አይችሉም? በውስጥ ያለው ጸጋ ያንን እንድታረግ አረግም። እኔ ያን ነው ማምነው በጣም እሺ። የቆሮንቶስ ክርስቲያኖች ላይ ከባሉ ሚስት ጋር ሲተኛ የነበረው ያ ሰውዬ ክርስቲያን ነበር አይደል? አዎ ነበረ። ያ ጸጋ አላገዘውም? ከአባቱ ሚስት ጋር ሲተኛ ያ ጸጋ አላገዘውም? በውስጡ ያለው ጸጋ ያው በእርግጥ ድካም እንዳለ እኮ ቅድም እየነገርኩን እንዴ። ጸጋው እኮ ይከለክለዋል አልከኝ አይደል? እንዴ ተካልኝ፣ ድካም አለብህ እኮ። ግን አንተ በዛ ድካም ያንን ነገር ሆን ብለህ ፈልገህ ነው የምታደርገው? ከአባቱ ሚስት ጋር የአባቱ ሚስት ያገባው ሰውዬ ማን አስገድዶት ነው ያን ነገር ያደረገው? ድንገት አሁን እዛ ጋር ያለውን አሁን የቆሮንቶስን ቤተክርስቲያን እንደ ቆሮንቶስ ነው የምትፈታው። ግን ይህን ከዚህኛው ጋር ነገር ጋር ክርስቲያን ነበር እኮ ያ ጸጋ እኮ ተካልኝ፣ አንዴ ስማኝ በደንብ ያ ጸጋ ኦኬ። አሁን አንተ ውስጥ ያለው ጸጋ ነው እንደሚያደርገኝ ውስጥ ያለው ጸጋ እንዳልሰራ ይከለክለኛል የምትለው ያ ጸጋ ኦኬ፣ ያ መንፈስ ቅዱስ የምትለው ያ ጸጋ ለቆሮንቶስ ክርስቲያኖች እኮ ያ ጸጋ ወርዷል፣ ያ ጸጋ አላቸው። ኦኬ ለነ ቅዱስ ጳውሎስ ራሱ እነ ቅዱስ ጳውሎስ በአካል ሄዶ የሰበኩላቸው ሰዎች ናቸው የቆሮንቶስ ክርስቲያኖች። ስለዚህ እነዚህ ሰዎች ያ ጸጋ የላቸውም አላቸው የላቸውም? አሁን እኔ ኦልሬዲ ጸጋው አላቸው የላቸውም? ተካልኝ ጸጋው አላቸው። ያ ጸጋ ለምን ያ በውስጡ ያለ ጸጋ ለምንድን ነው የአባቱ ሚስት እንዳያገባ ለምን አልከለከለውም? አዎ አሁን እኮ አንተ ይኸውልህ የቆሮንቶስ ቤተክርስቲያን በምን አይነት ሆነ ህይወት ውስጥ ነበረች? ምክንያቱም ያቺ ቤተክርስቲያን ይሄ የመንፈሳዊ ህይወት ድክመት ነበረባቸው። ስለዚህ አሁን እሱ ነው ፖይንቴ እኮ ተካልኝ፣ እሱ ነው አሁን የኔ ጥያቄ። ምን መሰለ ያው አሁን እዚህ እዛ ከማለት በፊት የቆሮንቶስ ክርስቲያኖች ደካማ ነበሩ ምናምን እዛ ውስጥ እኮ አይደለም። ያ ጸጋ ቅድም ምን አልከኝ መሰለ፣ አሁን ለሚገቡ ሰዎችም ስገባ ምን አልከኝ? በውስጤ ያለው ጸጋ ኃጢአት እንዳልሰራ ያደርገኛል አልክ። ኦኬ እኛ ክርስቲያኖችን በውስጣችን ያለው ጸጋ ኃጢአት እንዳንሰራ ያደርገናል ስትለኝ፣ ኦኬ መጽሐፍ ቅዱሳዊ እናደርገውና ተካልኝ፣ ያንተን ህይወት አንተ ነው የምታውቀው፣ እግዚአብሔር ያውቃል። ኦኬ እግዚአብሔር ያውቃል። አንደኛ ቆሮንቶስ ምዕራፍ 5 ላይ ያመጣውልና እንደዚሁ ክርስቲያን የሆነ ሰው ጳውሎስ ነው እንግዲህ እየጻፈ ያለው የሚታወቅ ታሪክ። ኦኬ ጳውሎስ ምን አለ? የአባቱን ሚስት ያገባ እንደው ምናንብቦ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። እንደዚህ አይነት ኃጢአት ራሱ ይሰሩ ነበር የቆሮንቶስ ክርስቲያኖች። የአባቱን ሚስት ያገባ ሰው ይኖራልና እያለ ይናገራል። የእኔ ጥያቄ አንተ በአንተ ውስጥ ሆኖ ኃጢአት እንዳሰራ የሚከለክል ጸጋ የቆሮንቶስ ክርስቲያኖች ውስጥ ሆኖ ለምንድን ነው ኃጢአት እንዳይሰሩ ያልከለከላቸው? ቅድም እኮ ነገርኩ። አሁን ምክንያቱም እየኖርንባት ያለችው እቺ ምድር ያልዳነች ምድር ናት። ኖርማል ያንን ማሰብ አለብን። አረ ጌታ መጣ ያልዳነች ምድር የሚለው መጽሐፍ ቅዱስ ያደርገው ያልዳነች ምድር የሚለውን መጽሐፍ ቅዱስ ያደርገው። ያልዳነች ዓለም ናታ ዓለም እቺ የምንኖርባት ዓለም እስቲ መጽሐፍ ቅዱስ ያደርገው መጽሐፍ ቅዱስ ያደርገው ያልዳነች ዓለም የሚለውን ጌታ መጣ። ምክንያቱም አሁን እችኛው ዓለም ስንል አሁን እኔና አንተ የምንኖርባት የምንበላባት ዓለም ማለት የመጋባት የመብላት እነዚህ ነገሮች ዓለም ነው አይደለ የምንለው? እሱን ያልዳነች ዓለም ስትል ምን ማለት ነው አልገባኝም። ያልዳነች ዓለም ዓለምን እንደ ዓለም ነው እያልክ ያለው ምንድን ነው? አዎ እኮ ያልዳነች ዓለም ማለት ሲባል እኔ ዳንኩኝ እንጂ ይቺ የምንኖርባት ዓለም አልዳነችም። ስለዚህ ይኸው በአጭሩ ሾርት ከት እናድርገውና የሚሰማውም ሰው እንዳይሰላች፣ ኃጢአት መስራት ትችላለህ አትችልም? አንተ ፈልጌ አላረገው ኦኬ የሚያስገድድ አካል አለ ማለት ነው? ፈልጌ ስትል ሳትፈልግ ታደርጋለህ? አንተ ፈልጌ አላደርገውም ስለ ሆን ብዬ ያንን ነገር ፈልጌ አይደለም በህይወቴ ውስጥ ያንን እንዲሆን የማያደርገው ገብቶሃል? ስለዚህ እጅን ይዞ የሚሄድ ሰው አለ ኃጢአት ስታደርግ? ምክንያቱም ለአንድና ለመጨረሻ ጊዜ ክርስቶስ መጥቶ ከዚህ ዓለም እስኪገላግለን በሁለት ነገር ውስጥ ነን እኛ ያለ ነው። በቃ ገብቶሃል? ስለዚህ ኃጢአት ትሰራለህ ማለት ነው ባጭሩ? ያው ድካም አለ በጣም እንደዛ አትለኝም እንዴ ታዲያ? እዚህ እዛ አስረግጠ መተመተ ድካም አለ መጨረሻ ላይ ከምትለኝ፣ እሺ ጥሩ፣ በጣም ጥሩ። ድካም አለ የሚለው ካስማማን ወይም ደግሞ ኃጢአት መስራት እንደምችል ካስማማን፣ ቢንዬ ላስቸግርህና እዛው የቀድሞ ገላትያ 5 ላይ መልስልኝ። እሺ ቅድም አውድ ስትል ነበርና ያው አውዱን ተከተለ እዚህ ጋር ክርስቲያኖች የእግዚአብሔር መንግስት ኃጢአት የሚሰሩ የሚበድሉ ከሆነ የእግዚአብሔር መንግስት መውረስ አይችሉም እያለ ነው ጳውሎስ። ሌላ ፍቻ ያለው ምትል ከሆነ አውዱን ተከተለ ፍታልኝ ተካሊ። አስቀድሞ ይላል እኮ እዚህ ጋር ቁጥር 21 ላይ አይደለ? አስቀድሞ
እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። አሜን ይላል። ስለዚህ ሰው ኃጢአት ክርስቲያኖች በኃጢአት ልምምድ ቢመላለሱ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እንደዚህ እንደዚህ ያሉትን የሚያደርጉ ንስሐ የማይገቡ ከሆነ የእግዚአብሔር መንግስት አይወርሱም ማለት ነው አይደል? በጳውሎስ ትምህርት መሰረት። አዎ። ነገር ግን እዚህ ገላትያ ላይ ያለውን አንተ በደንብ እንድትረዳኝ የሚፈልገው ነገር አሁን ነገሮችን ነው አይደል? እዛ ጋር የሚያወራው እሺ፣ አድምጠኛ ነም ላውራ። እሱ ነው እኮ ሰምቻለሁ፣ ገብቶኛል። የእግዚአብሔር መንግስት አይወርሱም ብሏል አይደል ጳውሎስ? እንተማመን ግን ይኸውልሽ፣ እሱ መጀመሪያ እኔ ላውራና ከዛ ችግር የለው የሚለውን ምክንያቱም አንተ በክርስቶስ ስታምን መንፈስ ቅዱስ በውስጥ ይመጣል አይደል? አይደል? ስለዚህ ያ በመንፈስ ቅዱስ ብትኖር አንተ ለዚህ ነገር አትዳረግም። መንፈስ ቅዱስ ምክንያቱም በአንተ ህይወት ላይ ክርስቶስን ተቀብለ ወደ ህይወት ስትጋብዝ ወደ እውነት ደግሞ የሚመራ መንፈስ ቅዱስ አለ። ስለዚህ ያ መንፈስ ይሄን እንድታረግ የሚያረግ እንትን አይኖረው። ገብተዋል? ያን ነውና ነገር ግን ኖርማል የስጋን ፍቃድ የምታደርግ ከሆነ የስጋን ሀሳብ የምታደርግ ከሆነ ለዚህ ነገር ነው። ምክንያቱም የመንግስተ ሰማያትን ላትወርስ ትችላለህ የሚለው ያንን ነው እያወራ ያለ። ስለዚህ ሰው የስጋ ፍቃድ እያደረገ ንስሐ የማይገባ ከሆነ ድነቱን ያጣል። እኔ ግን ምክንያቱም የተደረገ ነገር ዋና እዛ ጋር ማየት ያለብህ ድነቱን ስታወራ ብዙ ጊዜ ተካልኝ መጽሐፍ ቅዱሳዊ እናደርገው፣ የሚወራውን ነገር መጽሐፍ ቅዱሳዊ እናደርገውና ሰው ድነት በማን ነው የሆነው? እሺ ሊጠይቅ ቆይ እሱ ላይ እንመጣለን፣ እሱ ላይ እንመጣለን። እዚህ ላይ መጀመሪያ እንስማማ፣ ድነት በማን የሆነው የሚለው ላይ እንመጣለን። ተካልኝ ሰው በኃጢአት መንገድ ቢመላለስ ወይ ደግሞ የስጋን ፍቃድ እያደረገ ቢመላለስ ንሳ ካልገባ በጳውሎስ ትምህርት መሰረት የእግዚአብሔርን መንግስት አይወርስም። ተስማማለህ አትስማማም? እሱን እስማማለሁ። ተባረክ። አንድ ማስረጃ ተጨማሪ ማስረጃ ላቀርብልና፣ ዴማስ መንፈስ ቅዱስን ተቀብሏል አይደል? ዓለምን ወዶ ነው አይደለ የጠፋው? ዓለምን ወዶ ጠፍቷል። ስለዚህ ድነቱን አጥቷል። በቃ ያስማማናል። ተባረክ ወንድም ተካልኝ። ስለዚህ እኔን ደግሞ እዚህ ጋር ደግሞ አሁን እኮ ያንተ ያለውን ነገር ዕብራውያን ምዕራፍ 6 ቁጥር 4 ላይም ይናገራል። አንድ ሰው ከእግዚአብሔር የተቀበለውን ያንን ጸጋ አንዴ የቀመሰ ነገር ግን ባካ ያደረገ ሰው እንደገና ለመመለስ በንሳ ለመመለስ እጅግ ይከብዳል እያለ ዕብራውያን ጻፊ ጻፎ አለ። እዛ ጋር ሄደን ብናይ ግን አሁን እኔ ትልቁ ነገር ልናወራ የሚገባው ነገር ድነት በማን የሆነው ነው የኔ ጥያቄ። ደግሞ አንተ ይህን ጥያቄ ሊጠይቅ ስለዚህ ድነት ይታጣል የሚለው ተስማምተናል። ድነት በማን የሆነው የሚለው ላይ እናወራ ማለት ነው። ድነት በማን ነው የሚሆነው? ምን ጥያቄ አለው? ቅዱስ በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ ነዋ። ኦኬ። ስለዚህ ይሄ ድነት እኔና አንተ አዋጣነው ነገር አለ? ኢኒሻል ሳልቬሽን ላይ ምንም ያዋጣነው ነገር የለም። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደሚናገረው ጸጋው በእምነት አድኗቸዋል ይላል። አድኗቸዋል ይላል። ያ እግዚአብሔር ስጦታ ራሳቸው አይደለም ስላለ እግዚአብሔር አምላክ ከሶስት አካል አንዱ አካል ወልድ በስጋ ተገልጦ የሰውን ልጅ በቤዛነቱ አድኗል። ይሄ ኢኒሻል ሳልቬሽን የምንለው ወይ ደግሞ ወደ ህብረቱ ለመጨመር በምናደርገው ስላለ የሰው ልጅ ምንም ነገር አላደረገም። ኦኬ። ስለዚህ አሁን እኔ ቅድም አሁን ያልኩበት ነገር አሁን ሰው በእርግጥ እኔ አሁን ሰዎች ድነትን ያጣል ወይስ አያጣም የሚለው ነገር ላይ ስናወራ፣ ለምሳሌ አንተን ወይስ እኔን ሲያድነን እግዚአብሔር በእኔ ተማምኖ ነው የጠራው ወይስ ማንን ተማምኖ ነው የጠራል? ኦኬ፣ በጣም ጥሩ። ምን መሰለ ተካልኝ፣ ምን መሰለ ማስተዋል ያለብህ ነገር፣ ቅድም ያልኩ ነገር ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል ከራሳችሁ አይደለም የእግዚአብሔር ስጦታ ነው እንጂ ብሎ ሲናገር እንመለከታለን። ኦኬ፣ ይህንን ድነት ወይ ደግሞ እግዚአብሔር ለሰው ልጆች የሰጠው ድነት አለ። ሰው አምኖ ሲጠመቅ ያንን የክርስቶስ ኢየሱስን ስራ ለመሰለ እናምናለን፣ በእግዚአብሔር ልጅ በክርስቶስ ኢየሱስ እናምናለን። ከዛ በኋላ ጌታችን ኢየሱስ ክርስቶስ የሰራውን የመስቀሉን ስራ በሚስጥራት በኩል ተከል የሆነ ድምፅ አለ መሰለኝ ከጀርባ የጻልኝ ድምፅ አለ ከይቅርታ ጋር እና በጥምቀት ለምሳሌ ጥምቀት ማለት ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ጋር መተባበር ከክርስቶስ ኢየሱስ ጋር አንድ የምንሆንበት ሚስጥር ነው እና አምነን ስንጠመቅ ያንን ጸጋ ኦኬ ክርስቶስ ኢየሱስ የሰራልን ጸጋ እንቀበልና ወደ ህብረቱ እንጨመራለን። ተካሊ ወደ ህብረቱ ከተጨመርን በኋላ ክርስቲያን ከሆን በኋላ ግን ትልቁ ነገር ምን መሰለ እኛም ደግሞ ይጠበቅብናል። ምንድነው እኛም ይጠበቅብን ካለ ተካልኝ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ኦኬ አዩ እንደውም መጽሐፍ ቅዱስን ቢኒ ይቅርታ እየፈጠንኩ ባስቸገርኩ አይደል። ወደ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ተካልኝ አስተውል፣ እንዲህ የሚል ቃል አለ። ቅዱስ ጳውሎስ እንዲህ ብሎ ይናገራል። ኦኬ
ስለዚህ ወዳጆቼ ሆይ መጀመሪያ ተካልኝ ከማንበብ በፊት ወደ ፊልጶስዮስ ሰዎች ተብሎ ሲጻፍ እነዚህ የፊልጶስዮስ ክርስቲያኖች ናቸው አይደል? የዳኑ ክርስቲያኖች ናቸው አይደል? መልእክቱ እየተጻፈላቸው ያለው እሱም ለነሱም ለኛም ነው የተጻፈው። አዎ ለክርስቲያኖች ነው አይደል መልእክቱ? በትክክል በጣም እሺ። እዚህ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል ቅዱስ ጳውሎስ፣ ኦኬ፣ ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እያለ ይናገራል። ኦኬ፣ ምን አለ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ይሄው ሐዋርያ ቅዱስ ጳውሎስ ቅድም ኤፌሶን ምዕራፍ 2 ቁጥር 8 ላይ ምን አለ? ጸጋው በእምነት አድኗችኋል ብሏል። ኦኬ፣ ጸጋው በእምነት አድኗቸዋል ብሎ ድነትን ፓስት ቴንስ ያለፈ ነገር አድርጎ ሲናገር እንመለከታለን። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱን እና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ካለ በኋላ ድናቸዋል አድኗቸዋል ብሎ ፓስት ቴንስ ያደርግና ድነትን ያለፈ ነገር አድርጎ ከተናገረ በኋላ ይሄ ኢኒሻል ሳልቬሽን ይባላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መልሶ ጳውሎስ ምን አለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ። ይህ ያስማማናል ተካልኝ? ክርስቲያን ሁሌ መዳኑን መፈጸም አለበት የሚለው ነገር ያስማማናል? ቃሉ ነው የሚለው። ስለዚህ ቃሉ ስላለ ያስማማናል ማለት ነው አይደል? አዎ። መዳን መፈጸም ማለት ግን ለምሳሌ አንተ ድነሃል፣ ነገር ግን ያንን ህይወት የተቀበልከውን ያን ኢኒሻል ሳልቬሽንን እንድትኖር በውስጥ የተቀመጠ እግዚአብሔር መንፈስ ቅዱስ አለ አይደል? ያው ከእግዚአብሔር ጋማ ነው የምንሰራው እኮ። ኦፍኮርስ ያለ እግዚአብሔር እርዳታማ የምንሰራው ነገር የለም። ነገር ግን ከእኛም የሚጠበቅ ነገር አለ። ለምሳሌ ከኃጢአት መራቅ ለምሳሌ ከእኛ የሚጠበቅ ነገር ነው። መልካም ምግባራትን ማድረግ የእግዚአብሔር ልጆች እንደመሆናችን መልካም ነገሮችን እያደረጉ በጽድቅ መንገድ መመላለስም ከኛ ይጠበቃል አይደል ተካሊ? እሱ ልክ እኮ ነው። ግን አሁን እኔ አሁን የሚልህን ስማ። ለምሳሌ በውስጥ ያለው እግዚአብሔር መንፈስ ያን ህይወት እንድትኖር ያደርጋል። በክርስቶስ የኖረውን ህይወት እንድትኖር ያደርጋል። ይሄ ነው ድህነት መፈጸም ማለት ይሄ ነው። ግን የምትፈጽመው ቅድም እንዳልከው እኔ አሁን ወደ ኃጢአት መንደር እየሄድኩ በኃጢአት መንደር እየኖርኩ እግዚአብሔር ቃል ሲናገር ከዝሙት ሽሽ ይላል። አየህ፣ ከኃጢአት መሸሽ ነው። እግዚአብሔር ከማከብርበት መሸሽ ያለብኝ እኔ ነኝ። ነገር ግን ያንን ድህነት በህይወቴ ኢንካርኔት እንዲያደርግ የሚያደርገው መንፈስ ቅዱስ ነው፣ በውስጤ ያለው ማለት ነው። ጋዲሳ እየሰማኝ ከሆነ እየሰማሁ ነው። ምን አለ መሰለ ተካሊ? አዎ ልክ ነው፣ ያስማማናል። አሁን ምን መሰለ የእግዚአብሔር ጸጋ ሲባል ግን አንድ ነገር ቢኒዬ ላስቸገር፣ እንደው አንድ ነገር ላስቸገር፣ አንድ ጥቅስ ትከፍትልኛለህ? ቢኒ አለ ወይስ ስራ መጣብህ? ይቅርታ። ኤፌሶን ምዕራፍ 4ን ክፈት። ኤፌሶን ምዕራፍ 4ን ቁጥር ስንት? 30 አዎ። በጣም እዚያ ጋይስ ታች ያላችሁ ሰዎችን ባይዘው በደንብ አስተውሉ። እዚህ ጋር ምን ይላል መሰለ ተካልኝ ወንድሜ፣ አንድ ማስተዋል ያለብን ነገር ኦፍኮርስ የእግዚአብሔር ጸጋ ተቀብለናል። የተቀበልነው የእግዚአብሔር ጸጋ አለ። ኦኬ፣ ከእግዚአብሔር ጸጋ ጋር ግን እንዳልከው ደግሞ የእኛም ፈቃድ አለ። እኛ ሮቦቶች አይደለንም። ሮቦቶች አይደለንም ስል ምን ማለት ነው? እንደው መንፈስ ቅዱስ ውስጣችን ሆኖ በቃ ሁሌ የጽድቅ ስራ እንድንሰራ የሚያደርገን እሱ ብቻ ነው። እኛ ሮቦት ነጻ ፈቃድ የለንም ማለት አይደለም። የእግዚአብሔር መንፈስ ራሱ ከእኛ ነጻ ፈቃድ ጋር ኦኬ ኮምፓተብል በሆነ መልክ ነው የሚሰራው። ለምን መሰለ ለምሳሌ ተካልኝ ወንድሜ፣ እኔ ለምሳሌ አሁን ቤት ነው ያለሁት። ለምሳሌ ከቤት ወጥቼ መጠጥ ቤት ሄጄ መጠጥ ለጠጣ ብል የእግዚአብሔር መንፈስ እንደው እንዲህ ጨምድዶ ምናምን ነገር እንዳልሄድ አያስቀረኝም። ለምን? ነጻ ፍቃድ የሚባል ነገር አለ የሰው ልጅ። ኦኬ። ስለዚህ ለዛ ነው ቅዱስ ጳውሎስ ምን ይላል መሰለ፣ እኛም ነጻ ፍቃድ አለን። ነጻ ፍቃዳችንን ግን ለእግዚአብሔር በየቀኑ ድነታችን መፈጸም ስላለብን ያን ነጻ ፍቃዳችንን ለእግዚአብሔር ፍቃድ ማስገዛት አለብን። ነገር ግን በኃጢአት በዝሙት የምንመላለስ ከሆነ መጥፎ ነገር እያደረግን የምንመላለስ ከሆነ ምን ይላል ቅዱስ ጳውሎስ ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ምን አለ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ምን ማለት ነው አታሳዝኑት? ማለት መንፈስ ቅዱስ ያዝናል ማለት ነው። ኦኬ፣ መንፈስ ቅዱስ ከሰዎች እየራቀ ይሄዳል።
ሰው በኃጢአት በተዘፈቀ ቁጥር ሰው ከእግዚአብሔር መንፈስ ጋር ከመንፈስ ቅዱስ ጋር ያለው ግንኙነት ኦኬ የበለጠ እየራቀ እየሰፋ ነው የሚሄደው። ለምን? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። እሺ፣ ቁጥር 31 ላይ ምን ይላል መሰለ ጳውሎስ አያይዞ? እንደውም ከቁጥር 29 ጀምሮ እናንብበው ቢኒዬ፣ ከቁጥር 29 ጀምሮ ከምን አንጻር እንደሆነ ይህን እንደሚናገር እንመልከት። ኦኬ፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ከምን አንጻር እንደሚያስቀምጠው ተካልኝ ተመልከት። ክፉ ቃል ከአፋችሁ አይውጣ። ኦኬ፣ ሰዎችን የሚያንጽ መልካም ቃል ካፋችሁ ይውጣ እንጂ ክፉ ቃል ካፋችሁ አይውጣ ካለ በኋላ ከዚህ አውድ አንጻር ተነስቶ ጳውሎስ ምን ይላል መሰለ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ምን እያለ ነው ጳውሎስ ከተባለ ቁጥር 31 ላይ ያብራረዋል በደንብ። መራርነትና ንዴት፣ ቁጣም፣ ጩኸት፣ መሳደምም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እግዚአብሔር ይመስገን ስለ ቃሉ። ቁጥር 32 ላይ ምን ብሎ ይጨርሷል ጳውሎስ መሰለ? እርስ በእርሳችሁም ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ ምን እያለ ነው ቅዱስ ጳውሎስ ከተባለ ተካልኝ? ቁጥር 29 ስትመለከት ከአፋችሁ ክፉ ነገር አይወጣ፣ ሰውን የሚያንጽ ነገር ነው እንጂ ከአፋችሁ ከቶ ክፉ ነገር አይወጣ ካለ በኋላ ከእኛ አንደበት ክፉ ነገር ማውጣት ማንን ያሳዝናል ከተባለ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ ምን ይላል? ያሳዝናል። ከአፋችን ክፉ ነገር ሲወጣ ራሱ ክርስቲያኖች ኦኬ፣ ስንሳደብ፣ ሰዎችን ስንራገም፣ መጥፎ ነገር ስንናገር እግዚአብሔር መንፈስ ቅዱስ ያዝንብናል። ቁጥር 31 ላይ ሌላስ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ከእናንተ ዘንድ ይወገድ አለ ጳውሎስ። አሚን። ኦኬ፣ እነዚህ ነገሮች ከእናንተ ምን ይበሉ አለ ጳውሎስ? ይወገዱ። ለምን ይወገዱ ማለት ከእናንተ ዘንድ ይራቁ ነው። ለምን? ከእኛ ጋር አብረው ካሉ ማንን ያሳዝናል? መንፈስ ቅዱስን ያሳዝናል። ስለዚህ ተካልኝ ወንድሜ፣ ምንድነው በእኛ ውስጥ የእግዚአብሔር ጸጋ አለ፣ መንፈስ ቅዱስ አለ ስንል ምን ማለት ነው? የሰው ልጅ ደግሞ ነጻ ፍቃዱ ከነጻ ፍቃዱ ጋር ኮምፓተብል በሆነ መልኩ ነው እንጂ እንደው መንፈስ ቅዱስ እኛ ሮቦት እንደሆነን እኛ አሁን ላይክ እኔ ስልኬን እንደማዘው ወይ ደግሞ ተሜ ስልኩ ላይ ማይኩን ኦን እና ሚዩት እንደሚያደርገው መንፈስ ቅዱስ እኛን እንደ ሮቦት ዝም ብሎ ወደዚህ ወደዛ የሚያደርገን አይደለም። የእኛ ነጻ ፍቃድ ለመንፈስ ቅዱስ ፍቃድ ተገዢ ስናደርገው ሁለቱ ነገሮች እርስ በርስ ይሄዳሉ እና ድነታችንን እየፈጸምን እንሄዳለን ነው ዋናው ሀሳብ። ተካልኝ ወንድሜ፣ በእርግጥ አሁን እኮ የምትለውም ሀሳብ እኔ የሚለውን ነው እና ቅድም እንዳልከው እኛ ሮቦት አይደለንም ወይስ መንፈስ ቅዱስ እንደፈለገ ያደርጋል ማለት ሳይሆን በአንተ ፍቃድ ውስጥ ሆኖ የራሱን አላማ የራሱን ፕሮግራም ያደርጋል። ይሄ ትክክለኛ የሆነ የእግዚአብሔር ሀሳብ ነው። እና እኔ ድነትን ግን በህይወታችን እንፈጽም የሚለውን ነገር ለማውራት ስለፈለግኩ ነው። እና ትንቢተ ዘካርያስ ነው አይደል? ምዕራፍ 6 ቁጥር 4 ላይ በመንፈስ እንጂ በኃይልና በብርታት አይደለም ይላል። እና በህይወታችን ግን ያ መንፈስ ገብተዋል እንዲገለጥ የእኛን ነፃ ፍቃድ እንዳለ ያወራል። እና ይሄ ጥሩ ነው፣ ያስማማኛልን። ይሄን ኖርማሊ እኔም ያለውበት ቤተክርስቲያን በዚህ ነው የምታምነው። ኖርማሊ ተካሊ ምን መሰለ፣ አሁን ቃለዮት ቤተክርስቲያን እኛ የምናውቃቸው ሌላ የቃለዮት አባላትም አሉ። እውነት ለማውራት አሁን አንተ የምታምነውን እምነት ታምናለች የሚለው ነገር ብቻ አንተ እንኳን እንደዚህ አመንክ። ለምሳሌ አሁን ስክሪኑ ላይ ስትመለከት፣ ቆይ ተካልኝ ወንድሜ አንዴ፣ ስክሪኑ ላይ ለምሳሌ ብትመለከት እዚህ ጋር የተቀመጠው ይሄ ዋናው ሆስቱን አይተው ከሆነ ሙለት አለማየሁ የሚል ሆስት አለ። ይሄ ዋናው ስክሪኑ ላይ አይተው ከሆነ ድነት በኃጢአት ምክንያት ይታጣልን የሚለውን ርዕስ ራሱ ይዞ የገቡት የቃሌዎት አባል ነው። ድነት ግን ይታጣል ብሎ አያምንም። ኦኬ፣ ሰው ኃጢአት ሰርቶ ድነትን ያጣል ብሎ የሚያምን ሰው አይደለም። ግን ቃሌዎት ነው የሚሄደው። ኦኬ፣ ለምሳሌ ግን ጋዲስ አንድ እውነት ልንገር። አሁን ለምሳሌ ጸጋን ተኩዬ ጋዲ ያለህን እንድትረዳው ብቻ አንድ ነገር ብቻ ላሳይ በትልቁ፣ ከዛ በኋላ ከጋዲ ጋር ትቀጥላላችሁ። አሁን ቃሌዎቶች ምናምን ሲል አንድ ሰው ላይቭ ላይ ነው ያለው፣ ገብቷል። ላይቭ ላይ ሆኖ የቃለ ሕይወት ሰባኪን እየተቃወመ ነው ያለው ላይቭ ላይ። ከኋላው ያለው አማን ሻሎም ይባላል። ከኋላው ያለው እንዴት ከዳን በኋላ ለዘላለም ድህነት አይጠፋም ትላለ ብሎ ነው ርዕስ ያደረገው ይህንን ትምህርት። አማን ሻሎም በተደጋጋሚ ድህነት አይጠፋም ብሎ ሲያስተምር ይኸው ላይቭ ላይ 30 ሰው ሰብስቦ ይኸው ላይቭ ላይ የሆስቱ ማነው ሀብታሙ ይባላል። እና ያው በግልጽ እንደዚህ እየተባለ ነው። ፕሮቴስታንቱ ዓለም ላይ ግማሹ ድህነት ይጠፋል ይላል፣ ግማሹ ድህነት አይጠፋም ይላል። ከኋላው ፎቶ የተለጠፈው ሰው የቃለ ሕይወት ሰባኪ ነው። ገባ?
እና በዚህ ጉዳይ ላይ አንተ ብቻ ነህ ከቃለ ሕይወቱስ መካከል ድህነት አይጠፋም ብለህ ያሰብከው። ለዛ ነው ጋዲ ይቀጥል ወንድሜ። በእርግጥ እኔ ሀሳቡን እኮ ብዙን ጊዜ እነሱ ጋር ባልገባ አማንሻሎም የቃለ ሕይወት አይደለም። እሺ ኢቫንጀሊካል ነው። እሺ ጋዲ ይቀጥል። ኤቢ ትገባለህ፣ አንተ ትገባለህ። ጋዲ የጨርሱ ከወንጌላዊ ጋር ጸባይ በጣም ነው የተመቸኝ። ወንጌላዊ በስነስርዓት ስላወራ ጥሩ ስሜ ከምን አንጻር ነው አማንሻሎምም እንደዛ ነው ያለው። ያው ዞሮ ዞሮ አማንሻሎም የሚሄድበት ቸርችም ቃለ ሕይወት ቤተክርስቲያንም እንደ ቤተክርስቲያን ዞሮ ዞሮ ይህንን ቴዎሎጂ አክሰፕት የሚያደርጉ ናቸው። ከዛ አንጻር ነው ዋናው ሀሳብ። አንድ ሀሳብ ላይ ግን ተካልኝ እንድናወራ የምፈልገው ነገር ጌታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ሰዓት ላይ ማቴዎስ ወንጌል ምዕራፍ 25 ላይ ያ በቀኝና በግራ ያሉትን ሰዎች በምንድን ነው የሚከፍላቸው? እንዴት ማለት አልገባኝ። ለምሳሌ ማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ኢየሱስ ክርስቶስ ሲመጣ፣ ቢኒ የከፈተው አንድ ያው ቢኒን ቆይ በትልቁ እናድርገውና መጽሐፉን እያነበብን ብንሄድ መልካም ነው፣ ለመማማር ነው። ባህሪም ወንድሜ ተካልኝ ባህሪም ደስ ስላለኝ ኦኬ፣ በትህትና ለመማማር ለእውቀት ኦኬ። ከቁጥር 31 ጀምሮ ይታያል አይደል ስክሪኑ ተካልኝ? ኦኬ እሺ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ አባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወይ ደግሞ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እያለ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታመሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነንስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመ ወይስ ታስረ አይተን መቼ ወደ አንተ መጣን? ንጉሱ መልሰው እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ከወንድሞቼ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያም ጊዜ በግራ ያሉትን ደግሞ እንዲህ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ራቁ ይላቸዋል። ሂዱ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳውኛ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታስሬም አልጠይቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበ ወይስ ተጠምተ ወይስ እንግዳ ሆነ ወይስ ታርዘ ታስረ መቼ አይተን አላገለግልንም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልሳችኋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ የሚል ሀሳብ እንመለከታለን። እና በግራና በቀኝ ያሉትን ምናቸውን አይቶ ነው ጌታ ወደ መንግስተ ሰማያት እንዲገቡና ወደ ሲኦል እንዲገቡ የሚያደርጋቸው? የተቀበሉትን ሕይወት ባለመኖራቸው። ስለዚህ በስራቸው ማለት ነው አይደል? ያው የተቀበሉትን እምነት በስራ አልገለጡ እሱ ነው። ለምሳሌ ጌታ ቃል በቃል እንደተናገረው ቃሉን አሜን ብለን ነው የምንቀበለው ብለሃል። እና ተርቤ አላበላችሁኝም ተጠምቼ አላጠጣችሁኝም የሚላቸው እነዚህ በቀኝ በኩል ያሉት የእግዚአብሔር መንግስት ውረሱ የተባሉት ምን ስላደረጉ ነው? መጀመሪያ አምነውታል፣ ተቀብለውታል። እሱ ነው። አይ ስለመቀበለው አይደለም፣ ምን ስላደረጉ ነው ጌታ ወደ እግዚአብሔር መንግስት ግቡ ያላቸው ነው የኔ ጥያቄ። ያን ምክንያቱም ከክርስቶስ የተቀበሉትን ያንን ህይወት የታረዙትን ስላለበሱ በጣም ጥሩ። ያንን ህይወት ስለኖሩ ኦኬ። ስለዚህ የታረዙትን ክርስቲያኖች የታረዘ በማልበስ የተጠማ በማጠጣት እንግዳዎችን በመቀበል መልካም ስራዎች፣ ጌታ የጠቀሳቸው መልካም ስራዎችን እያደረጉ በዛ መንገድ የሚመላለሱ ከሆነ እግዚአብሔር መንግስት ይወርሳሉ ማለት ነው። አይ በዛ አይወርሱም፣ በማመን ነው የሚወርሱት ቃሉን እንደሚለው። ኦኬ አሁን እዚህ ጋ ያንተ ተካልኝ ወንድሜ መጽሐፉን እዚህ በትልቁ ስክሪኑ ላይ ያለውን ነገር እንመልከትና ምን ስላደረጋችሁ ነው ጌታ ወደ እግዚአብሔር መንግስት ግቡ ያላቸው? ኦኬ ለዛ ህይወት ለምሳሌ አሁን በዚህ ምድር ኢየሱስ ክርስቶስ በህይወት እዚህ ምድር ላይ ከመጣ በኋላ በተመላለሰ ጊዜ ደቀ መዛሙርቶቹን አስተምሯቸዋል አይደል? እሱ በሚኖረው ህይወት እንዲኖሩ እኔ እኮ እሱ ላይ አይደለም ተካልኝ፣ አሁን ህይወት ስለመኖሩ ያን ስለሚያወራ ነው። ማቴዎስ ወንጌል ምዕራፍ 25 ይሄን ነው የሚያወራው እኮ ጌታ
ወይ ተካልኝ ወንድሜ፣ አንዴ ምን መሰለ ጌታ ይናገር። አሁን ለምሳሌ ምን መሰለ ተካልኝም የሱ ሀሳብ ይቅር፣ ጋዲሳም የሱ ሀሳብ ይቅርና የጌታን ሀሳብ ጌታ የሚናገረውን ወይ ደግሞ የወንጌላዊ የማቴዎስን ሀሳብ እዚህ ጋር ብናንሸራሽር መልካም ነው። መጽሐፉ የሚለውን ነገር አሜን ብለን የምንቀበል ተካልኝ፣ አሁንም እጠይቃለሁ። መጽሐፉ ፊት ለፊት ተከፍቷል። ጌታ ወደ እግዚአብሔር መንግስት ግቡ ያላቸው በጎቹን ምን ስላደረጉ ነው? የተቀበሉትን ህይወት ስለኖሩ እኮ አልኩኝ። አረ መጽሐፉን አንብብልኝ ተካልኝ፣ በጌታ ስም የተቀበሉትን ህይወት። እሱማ እሱ ነው። ምን አንድ ነገር ልጠይቅ። እሺ ቆይ አንዴ፣ ይሄንን ቆይ ይሄንን እመልስልሃለሁ። እውነት እመልስልሃለሁ። እስካሁን ድረስ እኮ እናንተ እየተስማመን መተናል። ጠይቀኝ። ምን መሰለህ፣ ለምሳሌ አሁን በዚህ ዓለም ላይ ስንኖር ያልዳኑ ሰዎች አሉ አይደለ? ለምሳሌ ወደ ወንድሞቼ ለምሳሌ ወንድሞቼ አሉ ሙስሊሞች፣ ወደ እነሱ ስንሄድ እናንተም አላችሁ እኛም አለን። ግን አሁን መልካም ያደርጋሉ አይደለ? ሙስሊምም ያደርጋል ፓጋኑም ያደርጋል አይደል? መልካምን ነገር ለሰው ያደርጋል። ኦፍኮርስ ያደርጋል። ግን ይገባል መንግስተ ሰማያት ማለት ነው? ኧረ አይገባም። እንዴት በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ይላል ዮሐንስ ወንጌል ምዕራፍ 3 ላይ። አዎ አየህ። አሁን ታዲያ ይሄንንም ሰዎች ስላደረጉ ይገባሉ ነው ወይ እኔ ጥያቄ? እኔ እኮ እያልኩ ያለሁት ስለ አሕዛብ ብቻ አይደለም። ያላመነ ሰው ይህን ስላደረገ እኮ አይደለም፣ ስለ ክርስቲያኖች ነው እያወራ ያለሁት ተካልኝ። ስለ ክርስቲያን እኮ ነው እያወራ ነው ያለ ነው። ገብቶሃል? እኔ አሁን ሙስሊሞችንም ተዋቸው፣ የቡዲስቶችን ሂንዱይዝም እምነት ተከታዮችን እነሱን እርሳቸውና ስለ ክርስቲያን ነው። ስለዚህ እኔ መልካም በማድረግ ያልድንማ በማመኔ ነው የዳንኩት። አንዴ ተካልኝ፣ አሁን ምን መሰለህ የተለያየ ቦታ ትሄዳለህ። ስማኝ፣ እኔን ስማኝ አንዴ። ስማኝ ቃሉ የሚለው እንደዛ ነው ተካልኝ። ቆይ በእምነት አድኗቸዋል ካለ እዚህ ጋር ቀደም ጀምሮ ከቅድም ጀምሮ የመጣንበትን ነገር ወደኋላ ልትንሸራተት ነው እና አንዴ ስማኝ፣ ልብን ክፍት አድርገህ ስማኝ። ተረጋጋ፣ ስማኝ። ይሄ ወንድሜ በደንብ ልብን ክፍት አድርገህ ለመስማት ሞክር። እግዚአብሔር መንፈስ ቅዱስ ጥበብን ይግለጥልን። ምን ልልህ ፈልጌ መሰለህ፣ እዚህ ጋ በጎችና ፍየሎች ተብሎ ጌታ እየለየ ያለው ክርስቲያኖችን ነው አይደለም? ቀጥል ተካለ። ክርስቲያኖች በኤክሴል ክርስቲያን ነው። ፍየሎችስ? ያው በዓለም ላይ አሉት ነው ክርስቲያኖች አይደል? ያልዳኑትም ነው ፍየል። ፍየል የተባሉት ሙስሊሞችንም ነው? አዎ ያልዳኑትንም ጭምር ነው ፍየል የተባሉት። ኦኬ እሺ፣ ቆይ እዚሁ ጋር ጠይቃለሁ። ኦኬ ፍየል የተባሉት ሙስሊሞችንም ወይ ደግሞ አይሁዶችም ከሆኑ፣ ስለዚህ ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ሙስሊሞችን ድሃ ስላላበላችሁ ታስሬ ስላልጠየቃችሁኝ ብሎ ነው ሲኦል የሚከታቸው? ለምሳሌ ባለመዳናቸው ክርስቶስ ኢየሱስ ባለመዳናቸው አይደለም። መጽሐፉ የሚለውን ተካልኝ፣ መጽሐፉ የሚለውን ተካልኝ፣ አንዴ ስማኝ። በግራ በኩል ያሉትን ሰዎች ምን አላቸው መሰለ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ በዚህ በዚህ ምክንያት ወደ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ አላቸው። አይደለ? ያስማማናል። ትክክል። ስለዚህ ፍየል የተባሉት ሙስሊሞችን ሌሎችን ያካትታል የምትለኝ ከሆነ ጌታችን ኢየሱስ ምን ብዬ ጠይቃለሁ? ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ሙስሊሞችን ታርዤ ስላላለበሳችሁኝ ተጠምቼ ስላላጠጣችሁኝ ብሎ ወደ ዘላለም እሳት ሂዱ ይላችኋል? ለምሳሌ በጎች እዚህ ጋር አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ ሁሉ በፊቱ ይሰበሰባል የሚለው አሕዛብ ስል እነማንን ነው? ህዝብ ለማለት ፈልጎ ነው አይደል? ህዝብ ነው የሚለው ባይዘ ወይ አሕዛብ ማለት ህዝብ ነው እንጂ ያላመኑ ለማለት አለ አሕዛብ ግን እዛ ውስጥ ለምሳሌ ህዝብ ሲባል ህዝብ ውስጥ እነማን አሉ? አሁን እዚህ ጋር እየነገረ ነው ፍየሎች አሉ በጎች አሉ ሲል እነማንን ነው? እኔ ልመልስልህ፣ ሜይ ቢ ለመረዳት ፈቃደኛ ከሆንክ ችግር የለውም ንገረኝ። እኔ በተረዳሁበት መንገድ ስለተረዳሁት ነው እና ንገረኛ፣ ችግር የለውም። ለመሰለህ ስለሆነ ልክ ነህ፣ ልክ ነህ። እኔም ለዛ ነው ታች ለሚሰው ሰዎችም አሕዛብ ሲባል ለምሳሌ አሁን ለምሳሌ ያልዳኑ ሰዎች ለማለት ሳይሆን እንግሊዝኛውን ሄዳችሁ ብትመለከቱ ኔሽንስ ወይ ደግሞ ህዝብ የሚለውን ነው የሚያሳየው። ከዛ በቀኝ በኩል ያሉትን በግና ፍየል አድርጎ ይለያል። በግ የተባሉት ተካልኝ አውዱን ስንመለከት ምንድን ነው እናንተ የአባቴ ብሩካን ይላቸዋል። ኦኬ የአባቴ ብሩካን ማለት የእግዚአብሔር ልጆች የሆኑ ማለት ነው። የአባቴ ብሩካን ብሎ ይጠራቸዋል። በቀኝ በኩል ያሉትን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸዋል። በጎች የተባሉት ክርስቲያን ሆነው ነገር ግን በመልካም ምግባር ጌታ ባዘዘው መንገድ የሚመላለሱ ክርስቲያኖች ናቸው በግ የተባሉት። ፍየል የተባሉት ደግሞ ምንድን ናቸው? ክርስቲያን ሆነው መልካም ምግባር የሌላቸው በጽድቅ መንገድ የማይመላለሱት ምን ተባሉ? ፍየል ተባሉ። ለምን መሰለ? እሱን በምን እናረጋግጣለን ተካልኝ? ፍየል የተባሉት ክርስቲያኖች ብቻ መሆናቸው፣ ክርስቲያን ሆነው ነገር ግን መልካም ምግባር የሌላቸው መሆናቸው በምን እናረጋግጣለን ካልከኝ ጌታችን ኢየሱስ ክርስቶስ ቀደም እኮ ተማምነን የለ ተካልኝ፣
በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል ይላል ዮሐንስ 3:16 ላይ። በክርስቶስ ኢየሱስ ባለማመናቸው ምክንያት ተፈርዶባቸዋል አሕዛብ። ለምሳሌ ሙስሊሞች በላቸው፣ ቡዲስት በላቸው፣ በክርስቶስ ኢየሱስ 3:17 ላይ 3:17 ነው ዮሐንስ ወንጌል 3:17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውና በሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመን አሁን ተፈርዶበታል ይላል። ስለዚህ በግራ በኩል ያሉት ፍየሎች የተባሉት ኦኬ፣ ፍየል የተባሉት አሕዛብን እንደማያካትት በምን እናውቃለን ካልከኝ፣ አሕዛብ ሲጀመር የሚጠየቁት በኢየሱስ ስላላመኑ ነው እንጂ ኦኬ። አሕዛብ ለምሳሌ ሙስሊሞች በላቸው፣ ቡዲስት በላቸው፣ ምን በላቸው፣ እነዚህ ሁሉ የሚጠየቁት ምንድን ነው? በኢየሱስ ክርስቶስ ስላላመኑ ነው የሚጠየቁት እንጂ ለምን በጌታ አላመናችሁም ተብሎ ነው የሚጠየቁት እንጂ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ተብሎ ስራ ሊጠየቁ አይችሉም። ለምን? ከስር መሰረቱ በሱ ስላላመኑ፣ በጌታ አላመኑም ሲጀመር አይደል? ተከል ግን እኔ ልክ ነው። አሁን እኔ ያቺ አህዛብ የምትለው ቃል ህዝብን ነው፣ በግዕዝ ቃል ነው። አህዛብ የሚለው ቃል የግዕዝ ቃል ነው። ወደ አማርኛው ስታመጣው ህዝብ ነው። ህዝብ ስል ግን ለምሳሌ ስፔሲፊካሊ ይሄን እንዲህ ነው ብሎ ይናገራል ወይ? ለምሳሌ እንዳልከው ለምሳሌ ይሄኛው በግ የተባሉትን በግልጽ ይናገራል እነማን እንደሆኑ። ፍየል የተባሉት ደግሞ የዳኑት ነው፣ ግን በስራ ብሎ እዚህ ጋር በግልጽ ይናገራል፣ ስፔሲፊካሊ ይናገራል። ቦታው ላይ አይሁዱ፣ ምክንያቱም ቦታው ላይ አሳየኝ። አዎ ተካልኝ፣ አውዱን እኮ ቅድም ከቅድም ጀምሮ ሳወራ የነበረው እሱ ነው። አሁን እንዲሁ ስታስበው ነው የምልህ ተካልኝ። አሁን ጌታ ለፍርድ ሲመጣ አንድ ሙስሊም ለምን ተርቤ አላበላኸኝም ተጠምቼ አላጠጣኸኝም ብሎ ይጠይቀዋል ብዬ ጠየቅኩ እኮ ተካልኝ። እንደዛ ብለህ ታስባለህ? እንደዛ ይጠይቀዋል? እንደዛ ያው በሁለት ነገር ሊጠይቁም ይችላሉ። ለምሳሌ አንደኛ ኢየሱስ ክርስቶስ በስጋ እንደተገለጠ አይደለም፣ ሙስሊምን እንዴት ይጠይቀዋል? ተካልኝ፣ የእኔ ጥያቄ ምንድን ነው መልሼ ምን ጠይቃለሁ መሰለኝ ተካልኝ፣ ይኸው በደንብ ልብህን ከፍተህ ስማኝ። አንዴ ቆይ፣ ኮመንቷን ኦፍ እናድርጋት ተምዬ። አንዴ ተካልኝ፣ ማሳቡ ከሚሰረቅ ምን ብዬ ጠይቃለሁ መሰለ ተካልኝ። ለምሳሌ ጌታችን ኢየሱስ ክርስቶስ ሙስሊሞችን መጥቶ ተርቤ አላበላችሁኝ ተጠምቼ አላጠጣችሁኝ ብሎ ከጠየቀ ሙስሊሞች እንደዛ የሚያደርጉ ሙስሊሞች አሉ አይደለ? ቀደም እኮ ብለኛል አንተ፣ ሙስሊም ሆነ እኮ ሰው የሚረዱ ሰዎች አሉ አይደል? አለው። ስለዚህ ባይ ዲፎልት ወደ ምን አይነት አንደርስታንዲንግ ልንመጣ ነው? እንደዚህ አይነት ሙስሊሞች ደግሞ ኦኬ፣ ስለዚህ የተራበ ስላበሉ የተጠማ ስላጠጡ ወደ እግዚአብሔር መንግስት ይወርሳሉ ልንል ነው? አይደለም። ነገር ግን እነዚህ በክርስቶስ ኢየሱስ ያላመኑ ሲጀመር እዚህ ውስጥ አይካተቱም ነው እኔ እያልኩ ያሉት። ፍየል የተባሉትም እንደማናቸው የሚለውን ለማወቅ ጌታችን ኢየሱስ ክርስቶስ ተርቤ አላበላችሁኝም ተጠምቼ አላጠጣችሁኝም። ወደ ታች ወረድ ቢኒዬ፣ እዛው ማቴዎስ 25 ላይ ፍየሎቹ ምን እንደሚሉት ወረድ፣ ወደ ታች ትንሽ ውረድ ወደ ፍየሎቹ ፓርት። እሺ ተኬ ምን ይላል መሰለህ? ቁጥር 44 ላይ ፍየሎቹ ምን ይላል? ምን ይላሉ መልሰው? እነርሱ ደግሞ ይመልሱና ጌታ ሆይ ይሉታል አይደል? አይደል? ያ ያ እነዚህ ፍየሎች የተባሉት በግራ በኩል ያሉት ጌታ ሆይ ይሉታል። ሙስሊሞች ኢየሱስ ጌታ እንደሆነ ያምናሉ እንዴ? አይቀበሉ። ስለዚህ እዚህ ጋር ፍየሎቹ ራሱ ምን ብለው እየተጣሩ ነው? ጌታ ሆይ ብለው ይጣራሉ። ስለዚህ ጌታ ሆይ ብለው መጣራታቸው ራሱ ክርስቲያን እንደሆኑ ያሳያል አይደል? አይደል? ጌታ ሆይ ኦኬ፣ እሺ፣ ያን ጊዜ እውነት እላችኋለሁ። ኦኬ፣ ወደ ታች ኦኬ፣ ወይ ተርቤ ወይስ ተጠምቼ ወይስ እንግዲህ ሆነም ታርዜ ወይስ ታመ ወይስ ታስረ መች አይተን አላገለገልምን ይሉታል። ያን ጊዜም እውነት እላችኋለሁ ከሁሉም ከሚያንሰው ከነዚህ ለአንዱ ስላደረጋችሁ ለእኔ ደግሞ አላደረጋችሁምና ብሎ ይመልስላቸዋል። ኦኬ፣ ስለዚህ አሕዛብ ጌታ ነው ብሎ ማለትም ህዝብ ጌታ ብሎ አይጠራም ማለት ነው። ኢየሱስን ጌታ ብሎ ያምናል እንዴ? ኢየሱስን ጌታ ብሎ ሊጠራው አይችልም። ለምን ብትል በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይቻልም ይላል መጽሐፍ ሲናገር፣ ቆሮንቶስ ላይ ይናገራል። ያ ስለዚህ በግራ በኩል ያሉት ፍየል የተባሉትም ክርስቲያን ሆኖ ነገር ግን መልካም ምግባር የሌላቸው እንደሆነ ተስማማን ማለት ነው አይደል? ኦኬ፣ ተስማምተናል ተኬ። እሺ፣ ችግር የለውም። እሺ፣ በጣም ጥሩ። ይሄ ካስማማን አሁን ቅድም ወዳልኩ ጥያቄ መልስና ሌሎች ወንድሞችም ገስት ላይ ስላሉ ለእነሱ እድል ሰጣለሁ። ያው
ትረዳኛለህ መቼ ሲ ወንደላጤ ህይወት አለ ራት መብላትም ስላለብኝ ተክዬና ምን ልፈልጌ ነው። ስለዚህ በቀኝ በኩል ያሉት ክርስቲያኖች ናቸው፣ በግራ በኩል ያሉትም ክርስቲያኖች ናቸው። በግ የተባሉ ክርስቲያኖች፣ ፍየል የተባሉትም ክርስቲያኖች ናቸው። ስለዚህ ከዚህ ላይ ልነሳና ሁለቱም አሁን ያስማማን ነገር ተኪ እኔ እናንተ ምንድን ነው በቀኝም በግራም ያሉት ምንድን ናቸው? በኢየሱስ ክርስቶስ ያመኑ ሰዎች ናቸው አይደል? ይሄ ተስማምተንበታል አይደል? ኦኬ። ስለዚህ ያመኑ ሰዎች ናቸው አሁን እዚህ ጋር ለፍርድ ሲቆሙ የምንመለከተው። እነዚህን ሰዎች ገነትና ሲኦል እንዲገቡ ጌታ በምንድን ነው የለየው ተክዬ? ኦኬ፣ በስራቸው ልትለኝ? አይ መጽሐፉ የሚለውን እኔ የምለን ሳይሆን መጽሐፉ የሚለውን ተክዬ አንብብና መጽሐፉ የሚለውን ንገረኝ። በእርግጥ እኔ አንድ ነገር ልንገር፣ ያው በእርግጥ አሁን አንተ ጥሩ ነው ውይይታችን፣ የማሸነፍ የመሸነፍ ነገር ሳይሆን የመማማር ስለሆነ አክሴፕት አደርጋለሁ። እኔ ግን አንድ እውነት ምንድነው መጽሐፍ ቅዱስ በእርግጥ አሁን እኔ ያዕቆብ መልእክትም ሲናገር እምነትን የተቀበልኩትን ያንን እምነት በስራ ሊገልጠው ግድ ነው፣ ግን ያን እምነት በስራ ካልገለጥኩት ለእኔ ሙት ነው የሚሆንብኝ ሲል ምን ማለት ነው? አንደኛው ለዚህ ህይወት ተጠርቻለሁ፣ ያንን ህይወት ደግሞ እንዲኖር ግድ ነው። እንዲኖር ደግሞ የመንፈስ ቅዱስ ኃይል በእኔ ውስጥ አለ። ስ እግዚአብሔር መንፈስ ቅዱስ በእኔ ውስጥ አለ እና ያ ስላለ ኖርማሊ ግን የኔን እዛ ጋ ያለውን ድነቴን ኖርማሊ ባለመኖሬ ወይስ ያንን ነገር መልካም ነገር ባለማድረጌ ማለት ድህነትን እዛ ላይ ታጣዋለህ የሚለው ነገር ትንሽ እኔ ላይ እዚህ ላይ ጥያቄ ይፈጥርብኛል። እና ተክዬ ምን መሰለህ አሁን እንዳልኩ ነው ጥያቄ። አሁን አንተ እስከዛሬ ስታምነው የነበረው ነገር አለ። አንዳንዴ በእርግጥ የሆነ ረዥም ጊዜ ስናምነው የቆየነውን እምነት የሆነ ሰዓት ላይ መጽሐፍ ቅዱስ ላይ የሆኑ ትምህርቶችን እንትን ስንል አሁን እኔ ከመሬት ተነስቼ ተካልኝ በቃ ይህንን ትምህርት በአንዴ ተቀበል በአንዴ አሜን ብለህ ሂድ ሳይሆን ከቅድም ጀምሮ ያነሳናቸው ጥቅሶችን አለ ተኬ የተወያየንባቸው ጥቅሶችን አንተም ወጣት ነህ፣ ከንግግርም እንደምረዳው ረጋ ያልክ ሰው ነህ፣ መጽሐፍ ቅዱስ የምታነብ ሰው ነህ እና እነዛ ጥቅሶች እስቲ ምን እያሉ ነው የሚለውን ነገር አንተም ማንበብ አለብህ። ሌላ ጊዜም እየመጣ ደግሞ እንወያያለን። ነገር ግን ተክዬ እነዛን ስራዎች ባለማድረጌ ኦኬ እነዛ ስራዎችን ባለማድረጌ ድነቴን አጣለሁ ብዬ አላስብም ስትል አሁን አንተ እንደዛ አልክ ተኪ። ጌታ ግን ምን ይላሉ? አሁን ጥያቄው እኮ በግራ በኩል ያሉት ክርስቲያን አይደል? በግራ በኩል ያሉት ክርስቲያን እንደሆኑ ተስማማን አይደል? ቢኒዬ አንዴ ላንብብለት ወይ ወደታች አውርዶ ቢኒዬ፣ ፍየሎቹ ምን እንደሚላቸው ወደታች ወረድ አድርገው። አይ ወደታች ፍየሎቹ ምን እንደሚላቸው በግራ በኩል ያሉትን። በጣም ጥሩ ይታያል አይደል? ተካልኝ ስክሪኑ ይታያል አይደል? ትንሽ ከፍ አድርገው ቢንዬ፣ ትንሽ ከፍ አድርገው ቁጥር 43 አካባቢ ተኪ ይታያል። እሺ ይታያል ብዬ አስባለሁ። ሚዩት ነው መሰለኝ። ማቴዎስ 25 42 ላይ እንዲህ ብሎ ይናገራል። እሺ ጋዲሳ እንዴ ቆይ፣ ይኸውልህ ለምሳሌ ከላይ ቁጥር ምዕራፍ 25 ላይ ቁጥር 1 ላይ ጀምሮ ወደ ታች ሙሉ ስታወራ ስለ አስርቱ ቆነጃጅስት ነው አይደለም የሚያወራው? ታሪኩ ከዛ ነው የሚጀምረው እና ስለ ዘይት የያዙ አምስት አሉ። ጥቂት ደግሞ ይዞ የነበሩ ሰዎች አሉ ወይስ አምስት ቆነጃጅቶች አሉ ወይስ ሰነፎች አሉ? አምስቱ ሰነፎች ሴቶች አሉ፣ አምስቱ ደግሞ ጠንካራ የሆኑ ብልህ የነበሩ ቆነጃጅቶች አሉ አምስቱ። ነገር ግን እዛ ጋር የሚያወራው ስለ መንፈስ ቅዱስ ነው አይደል? እዛ ጋር ቅባት ወይስ ዘይት የሚለው ስለ መንፈስ ቅዱስ ነው። አዎ አሁን ምን መሰለህ ጀምሮ ስንመለከት ሁሉም አስሩም ሴቶች ክርስቲያኖች እንደሆኑ ያስማሙናል። ምሳሌ ነው፣ ኦፍኮርስ የምሳሌ ነው። አስሩም ክርስቲያኖች ግን አስሩም ሰዎች ለክርስቲያኖችን የመስለው ጌታ እየተናገረ እንደሆነ መስማማት እንችላለን ተኪ? ያ ነው ትክክል። ስለዚህ ክርስቲያን ባይ ዲፎልት ክርስቲያን ከሆነ በኋላ አምኖ ከተጠመቀ በኋላ ሁሉም ክርስቲያን አሁን አንተ መንፈስ ቅዱስ ነው ብለህ ከፈታኸው ሁሉም ክርስቲያን መንፈስ ቅዱስን ይቀበላል አይደል? ያ ስለዚህ አንተ አሁን ለምሳሌ ምሳሌውን ክፍሉን ጠብቀን ከሄድ አምስቱ መንፈስ ቅዱስ አላቸው፣ አምስቱ መንፈስ ቅዱስ የላቸውም ልንል ነው አይደል? አይደለም ሲል አላቸው እኮ እነሱ ገብተዋል። እሺ ነገር ግን ሙሽራው በሚመጣበት ሰዓት ላይ ምን ሆነው ነበረ? ተኝተው ነበር። እናንብበው እናንብበው፣ ችግር የለው እናንብበው። እንደው ምን ይላል መሰለ፣ ታች ያለውንም ሀሳብ አንዴ እንጨርስና እንትን እንላለን። እሺ በዚያን ጊዜ እንጨርስ ስለፈለግኩ እኮ ነው። ለዛ እሺ። እሺ በዚያን ጊዜ መንግስተ ሰማያት አስሩም ሴቶች ክርስቲያኖችን የክርስቲያኖች ምሳሌ እንደሆኑ እሱ ላይ ተስማምተናል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ አስር ቆነጃጅት፣ እነዚህ አስሩ ቆነጃጅቶች ክርስቲያን ናቸው አይደል ተክዬ? ሰው እንዲማርበት መጠይቅ መሀል ላይ ያ በጣም ጥሩ። ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። እሺ ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና
መብራት የተባለው እዚህ ጋር ምንድን ነው? ተክዬ መብራት ይዘው ዘይት አልያዙም ነው የሚለው መጽሐፉ ሲናገር። መብራታቸውን ይዘው የተባለው መብራት ምንድን ነው? ህይወትን ነው ይመስለኛል። መብራትማ እምነት ነው። እምነት አላቸው። ዘይት እምነት አላቸው። ልክ ነው። በጣም ጥሩ። መብራት ማለት እምነት ነው። ዘይት ማለት ደግሞ ዘይት አልያዙም ማለት ደግሞ መልካም ምግባር ወይም ደግሞ ህይወት የላቸውም ማለት ነው። ህይወት ወይ ደግሞ መልካም ምግባር የላቸውም ማለት ነው። ኦኬ። ለምን መሰለ ዘይትን ስትጨምርበት አይደል መብራቱ የሚበራው? ተካልኝ ብርሃናችሁ በሰዎች ፊት ይብራ ብሎ ጌታ ሲናገር፣ አንተ ለምሳሌ ተካልኝ የሆነ ነገር መልካም ስራ ስትሰራ ሰዎች አይተው አይደለ? እውነትም እሱ የእግዚአብሔር ልጅ ነው፣ እውነትም እሱ ክርስቲያን ብሎ የሚመሰክሩልህ ብርሃናችሁ በሰዎች ፊት ይብራ የተባለውን ያንን ጥቅስ ከዛ ተነሳ አይደለ? ስለዚህ ዘይቱ ሲጨመር መብራት እንደሚበራ ሁሉ ሰዎች ደግሞ መልካም ምግባራቸው፣ እምነታቸው የሚገለጠው በመልካም ስራ ስለሆነ ማለት ነው። በጣም ጥሩ። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ልባሞቹ የተባሉት ደግሞ እዚህ ጋር ምንድን ነው? መብራትም አላቸው እምነትም አላቸው። ዘይት የተባለውም ደግሞ መልካም ስራ፣ ያ እምነታቸውን የሚገልጡበት መልካም ስራ አላቸው አይደል? ወይ ደግሞ ያንን የእግዚአብሔር ጸጋ እየተጠቀሙበት ነው ማለት ነው። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለሌትም ሲሆን እነሆ ሙሽራው ይመጣል ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን ምን አላቸው? መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛ እና ለእናንተ ባይበቃስ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተውም የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። ባይዘው ይሄ ከምን ጋር መሰለ ቀጥታ ራሱ የሚገናኙ ሉቃስ 13 ላይ ጌታ ይናገራል። እናንተ በር ከዘጋውባችሁ በኋላ ጌታ ሆይ ክፈትልን እያላችሁ ትጨዋላችሁ የሚለው ትዝ ይላል እሱ ክፍል ተካሊ ሉቃስ 13 አይደል? በግራ በኩል ያሉትን በር ከዘጋባቸው በኋላ ጌታ ምን ይላል? ቆይና አንብበው እንደው ታች ያሉ ሰዎችም እንዲማሩ። ከምን ጋር ነው የሚገናኝ? ሉቃስ 13 ላይ ቢንዬ እሺ፣ ወደ ታች ቢንዬ እስቲ ወደ ታች ሉቃስ 13 ቆይ አንዴ ቼክ ላድርገው። ሀያ አምስት ላይ ሀያ አምስት አንተ ድምፄ እንደዚህ ጎርናና ድምፅ ነው እንዴ? በጌታ አሁን ነው የማውቀው። እሺ ቁጥር 24 ላይ ከቁጥር 24 ጀምሮ እናንብበው ቢንዬ። ትንሽ ከፍ አድርግ። ምንድን ነው ጥያቄ የሚለው ስለሚሸፍን ነው። በጣም ጥሩ። ተኬ ይታያል አይደል? ይታያል። ሉቃስ 13 ጥያቄ የሚለውን አንሳው። ተሜ ጥያቄ የሚለውን አንሳው። ከፍ አድርግ ወይ ከፍ ወይ ወደ ጎንም ማለት እሺ ተካልኝ እዚህ ጋር ምን ይላል መሰለ ቢኒ፣ ከቁጥር 23 ጀምሮ እናንብበው። ለተካልኝ በጣም ጥሩ እውቀት የሚያገኝበት ቦታ ስለሆነ በጣም ጥሩ ጥያቄ ነው እዚህ ጋር የሚጠይቀው ያ ሰውዬ። ባይ ዘ ወይ ቁጥር 23 ላይ አድርገው። በጣም ጥሩ ተካልኝ፣ ይታያል አለ ስክሪኑ። ሉቃስ 13 22 ላይ ምን ይላል መሰለ፣ ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። ማ? ጌታችን ኢየሱስ። አንድ ሰውም ጥያቄውን በደንብ አስተውል ተካልኝ። ቁጥር 23 ላይ አንድ ሰውም ምን ይላል? ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። ከድነት ጋር የሚገናኝ ጥያቄ ነው አደል ተካልኝ? እየጠየቀ ያለው አደል ተካልኝ? ትንሽ ኔትወርክ ጠፍቶ ነበረ። አሁን መታል። የሚድኑ ጥቂቶች ናቸውን ብሎ ጠየቀው አደል ጌታ? ይህ ከድነት ጋር የሚገናኝ ጥያቄ ነው አደል ጥያቄው ራሱ። አንድ ሰው ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። እርሱም እንዲህ አላቸው። አንብበው። በጠበበው በር ለመግባት ተጋደሉ እላቸዋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱም ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ክፈትልን እያላችሁ በሩን ስታንኳኩ ትጀምራላችሁ። እሱ መልሶ ከወዴት እንደሆናችሁ አላውቃችሁ ይላቸዋል። ኦኬ። በዚያን ጊዜም በፊት በላጣ
በላን ጠጣንም በአደባባያችንም አስተማርን ስትሉ ትጀምራላችሁ ይላል። ኦኬ ሱምላችኋለሁ ቀጥል ቀጣይ ምን ይላል? እርሱም ላችኋለሁ ከወዴት እንደሆነ ምራቸዋል ከወዴት እንደሆናችሁ አላውቃችሁ ሁላችሁም አመጸኞች ከነራቁ ይላችኋል። በጣም ጥሩ በጣም ጥሩ። ቢንያውን ቁጥር 23 ላይ መልስልንና ተካልኛ ነበበው ክፍል አለ። በጠበበው በር የተባለው ወደ እግዚአብሔር መንግስት የሚወስደው በር ነው አይደለ? ማቴዎስ 7 ላይ ተካልኝ ተዝም ይለ ከሆነ ወደ ህይወት የሚወስደው የጠበበ ወደ ጥፋት የሚወስደው መንገድ እጅግ ሰፊ ነው አይደል ይላል። እዚህ በጠበበው በር ለመግባት ተጋደሉ ሲል ይሄ የጠበበው በር የተባለው ወደ እግዚአብሔር መንግስት የሚወስደው በር ነው አይደል? መንገድ ያ ተጋደሉ ሲል ምን ማለት ይመስላል? ተጋደሉ ሲል ያው ተጋደሉ ሲል ማለት ያው መኖር ነው ኑሮን። ስለዚህ ከስጋና ከደም ጋር ስፖሎስ ሲነገረው የዲያብሎስ ሽንገላ እየተቀበሉ የጽድቅን ቃጠሮ ሁሉ ለብሰን አይደል በጽድቅ መንገድ መመላለስ ማለት ነው። አዎ ልክ አሁን ለምሳሌ ተጋደሉ ሲል ግን ኑሮን ሲል ለምሳሌ ኤፌሶን ምዕራፍ 6 ቁጥር 10 ላይ ውጊያችን ከደምና ከስጋ ጋር አይደለም አለ አሁን ያነበብከውና እቺን ቀደም እንዳልኩ በዚህ ምድር ላይ ያ የፍርዱን ሰዓት የሚጠብቅ ያ የወደቀው መልአክ አለ አይደል? ስለዚህ ውጊያችን ከሱ ጋር ነው። ነገር ግን ወደዛ ወደ ጽድቅ መንገድ ወይስ ወደ ጽድቅ ወደዛኛው ደጅ ለመግባት ከክፉ መንፈሳውያን ጋር ልንዋጋ ያስፈልጋል የሚለውንም ጭምር መሰለኝ እዚህ ጋር ያወራያል። ማው መጋደል ሲባል ምንድነው? ህይወት ይመጣል ኖርማል በመንፈሳዊ ማንነት ማስተጋባት ጀምር ለምን እንደሆነ አላውቅም። ኔትወርኩ ቀደም ሰላም ነበር ያ ነው። እና መጋደል የሚለውን ከምን አንጻር መሰለ መጽሐፉ ሲናገር አሁን ያለው ኤፌሶን 6 ላይ ከዲያብሎስ ጋር ያለው ውጊያ አለ። ዲያብሎስን ደግሞ የምንዋጋው በምን መልኩ እንደሆነ ይታወቃል። በጽድቅ መንገድ በመመላለስ በጾም በጸሎት በመትጋት ነውና ሐዋርያ ቅዱስ ጳውሎስ ተኪ ወንድሜ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንደሚናገረው እኔም ለእናንተ ከሰበኩ በኋላ ለራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ብሎ ሲናገር እንመለከታለን። ምን አለ? እኔ ለእናንተ ከሰበኩ በኋላ ለራሴም ደግሞ የተጣልኩ እንዳልሆን እያለ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ። ስጋን እያስጎሰሙ ማስገዛት መጋደል ይባላል። እና ብዙዎች ሊገቡ ይፈልጋሉ አይችሉም የተባለው ይህ የሚያሳየው ተኪ ብዙዎች እግዚአብሔር መንግስት አሁን ገብተናል እንገባሉ ይናገራሉ፣ ነገር ግን አይችሉም የሚለውን ሀሳብ ነው አይደል? በእርግጥ እምነት እኮ ነው ወሳኙ። እምነት ቅድም እያልኩ ነው፣ አሁንም ስለ እምነት ነው እያወራ ያለሁት። እና እምነት አንተ የተቀብ ለምሳሌ እኔ አሁን በክርስቶስ ኢየሱስ አምኜ ድኛለሁ አይደል? አንተም አምነህ ድነሃል የሚለውን ሀሳብ ስትቀበለው ወደ ህይወት ስትጋብዝ በዛ ህይወት ልትኖረው ነው አይደለ? ይሰማል። ያን ነው የሚያወራውና ነገር ግን አንተ በእምነት ነው ያንን የምትወርሰው። አብርሃም ከኡር ነው አይደል ከገለዳውያን ተጠርቷል። ዘፍጥረት ምዕራፍ 12ን ሄደን ስናይ ግን ኡር ምን አይነት ምድር ናት ብለህ ስትል የጣዖት የምትመለክባት ሀገር ናት፣ ጣዖት ያለባት ሀገር ነው። እግዚአብሔር ግን መጥቶ አብርሃምን ጠራው አይደለ? ስለዚህ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። ዘፍጥረት 15 ላይ ደግሞ ይመጣና ቁጥር 6 ነው ሁለት አካባቢ ላይ ስለዚህ ጽድቅ ሆኖ የተቆጠረለት ምን ሆኖ እምነቱ ነው እግዚአብሔር በማመኑ ያዕቆብ ያብራራዋል። አይ እምነት እኮ ባይዘው ምን መሰለ፣ ችግር የለውም እሱ አሁን ማርክ የሚያደርገውን ነገር እናንብብና በኋላ አስፈላጊም ከሆነ አብርሃም ደግሞ በስራ የጸደቀ አልነበረ ምንም እያለ ያዕቆብ ደግሞ የአብርሃምን ደግሞ አብርሃም መጀመሪያ ምን አይነት ነገር ነበረው፣ ጽድቅ ሆኖ ተቆጠረለት ከመባሉ በፊት ምን አይነት ነገር ነበረው የሚለውን ያዕቆብ መልእክት ላይ ስለሚያስቀምጥ ስለሚያብራራ ችግር የለውም። አሁን እኔ እያልኩ ያለሁት ምንድን ነው፣ ይሄ መጋደል መልካም ስራ የሚሉ ነገሮችን ከቅድም ጀምሮ ስናወራ የነበሩ ነገሮችን ተስማምተናል፣ ፖዘቲቭሊ ደስ በሚል መልኩ። አሁን የኔ ጥያቄ ምንድን ነው፣ ባለቤቱ የቅድሙ ላብራራልህ ነው ማቴዎስ 25 ላይ አለ አይደል፣ እነዚያ አስርቱ ቆነጃጅት የተባሉት ከምን ጋር ይመሳሰላሉ መሰለ? እዚህ ቁጥር 25 ላይ ምን ይላል? ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቁማችሁ ጌታ ሆይ ጌታ ሆይ፣ እነዚህ ክርስቲያኖች ናቸው አይደል? ጌታ ሆይ ክፈትልን የሚሉት አይደል? ያ ክርስቲያን ሆኖ ነገር ግን ምን የሌላቸው መልካም ምግባር የሌላቸው አይደል? ከዛ ጌታ መልሶ ምን ይላቸዋል? እርሱ መልሶ እንዲላቸዋል ከወዴት እንደሆናችሁ አላውቃችሁም ይላቸዋል አይደል?
ለምን እንደሆነ እንደዛ ያላቸው ክርስቲያን መባል ኦር በክርስቶስ ኢየሱስ መኖር የሚባለው ነገር ባይት ሰልፍ በኢየሱስ ክርስቶስ አመንኩ ብቻ ማለት ሳይሆን አምኖ በጽድቅ መንገድ መመላለስ ድነትን ላለማጣት ከኃጢአት ጋር መታገል ንስሐ መግባት ነው። ትክክለኛ ክርስትና ህይወት በንስሐ ህይወት የመመላለስ ህይወት ስለሆነ ማለት ነው። በቃ ተምዬ ከወንድሜ ተካልኝ ጋር በጣም ደስ የሚል በእውነት ተኬ እግዚአብሔር ያክብርልን። በጣም እግዚአብሔር ያክብር። በጣም ነው የምናመሰግነው። ደስ የሚል ውይይት ነው ያደረግነው። እንዲሁ እኛ ቤት ስንከፍት ምናምን እየመጣ እኔም ፎሎ አድርጌ ያለው እዚህ ያሉ ወንድሞችንም ፎሎ አድርጋቸውና ወንድማችን ተካልኝ እግዚአብሔር ያክብርልን። በጣም ደስ የሚል ቢኒዬም አመሰግናለሁ። መጽሐፍ ቅዱስ እየከፈትክ እዚህ እዛ እያልን ብዙ ቦታ በረገጥን ቁጥር እየተመላለስክ ነበርና ተኪ እግዚአብሔር ያክብርልን። በጣም ደስ በሚል ትህትና ደስ የሚል ትህትና ነው። ደስ የሚል ትህትና ነው። ጋድዬ ቃለ ሕይወት ያሰማልን። የሚገርም ውይይት ነው። እንደዚህ በመከባበር የሚወያዩ ጥያቄ ያላቸው ሰዎች ይገባሉ። ወንድሞች መጥተዋል፣ ጥያቄ ካላቸው አላውቅም። እነ ይዋድ፣ እነ ሄሉዬ፣ እናንተ ያረፉልኝ። ደህና ደሩ። ሰላም እደር። ሰላም በጋዴ ያሰማልን። ጋዲ ባልሰማም ጥሩ እንደነበር መጨረሻው ላይ አይቻለሁ። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። ወንድሞች እህቶች፣ ከላይም ከታችም ያላችሁ እንደምን አመሻችሁ፣ እንዴት ናችሁ ብያለሁ። ወንድሜ ጋዲ ግሩም ነበር በጣም እውነት። ቃለ ሕይወት ያሰማልን።